ጤና ይስጥልን የዝግጅታችን ተከታታዮች እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ጀምረናል። ይህ ዝግጅት በኮሮና ቫይረስ ላይ የሚያተኩር ነው። በኢትዮጵያ ሬዲዮ ብሔራዊ አገልግሎት በኤፍኤም አዲስ 97.1 እንዲሁም በኢቢሲ የፌስቡክ ገጽ በቀጥታ የሚተላለፍ ይሆናል። በምልክት ቋንቋም በሳባ ተስፋ አማካኝነት እየተተረጎመ መስማት ለተሳናቸው ወገኖች ስለ ኮሮና ቫይረስ አጠቃላይ ግንዛቤ ለመፍጠር ጥረት ይደረጋል። በዛሬው ዝግጅታችን ትኩረት የምናደርገው አካላዊ መራራቅ ላይ ነው። ለመሆኑ አካላዊ መራራቅ እንዴት ይተገበራል? በተለይ በእኛ ሀገር ማህበራዊ አኗኗራችን ጋር በተገናኘ ሁኔታ እንዴት ተግባር ላይ ሊውል ይችላል? ምን ፈታኝ ሁኔታዎች ያጋጥማሉ? እንዴትስ መወጣትና ማስተካከል ይቻላል የሚለው ጉዳይ ነው የዛሬው ዝግጅታችን ዋና ትኩረት። በዚሁ ላይ ሙያዊ ማብራሪያ የሚሰጡን የጋበዝናቸው እንግዳችን እዚህ ተገኝተዋል። እንኳን ደህና መጡ እያለሁ ቅድሚያ እንኳን ደህና ቆያችሁ። ዶክተር ወልደ ሰንበት ዋጋ ነው ይባላሉ። በቅዱስ ጳውሎስ ሆስፒታል የድንገተኛና ጽኑ ህሙማን ስፔሻሊስት ሐኪም ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጧችሁ እምነቴ ነው። ትዝብታችሁን፣ ተሞክሯችሁን ልታጋሩን ትችላላችሁ። የስልክ መስመራችንን በመጠቀም ማለት ነው 011551 2080 ደግሟለኝ 011551 2080 የስቱዲዮ ስልክ መስመራችንን ለጥያቄ ትዝብትና ተሞክሯችሁ መጠቀም ትችላላችሁ። ታምራ ወንድማገኝ እናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋል። ወንዶ ሰንጥላ አሁን ውይይቱን እየመራው አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ። እንግዲህ ዶክተር፣ አካላዊ መራራቅ የሚለውን ጽንሰ ሀሳብ እንደ የኮሮና ቫይረስ ወረርሽኝን ለመከላከል ከሚያገለግሉት አንዱ ተደርጎ ይወሰዳል። እስኪ እውነት ለመከላከል ይጠቅማሉ ከሚለው እንነሳ እስኪ። አዎ እንግዲህ የተላላፊ በሽታዎች አንደኛ በንክኪ ነው፣ ሁለተኛ በአየር በተለያየ ሁኔታ ሊተላለፉ ይችላሉ። የዚህ የኮሮናን ቫይረስ ሁኔታን ስናይ አንደኛው መተላለፊያ መንገድ በቀጥታ አካል ለአካል ያለው ንክኪ፣ ሁለተኛ በቅርብ ርቀት ላለው ሰው በሚያስልበት ጊዜ፣ የታመመው ሰው በሚያስነጥስበት ጊዜ ብናኞች ከአፍና ከአፍንጫ ግለሰቡ ጋር ሊረጩ ስለሚችሉ በዛ መልክ ነው። ምናልባት የአየር ትራንስሚሽን ወይ በአየር ላይ መተላለፍ የሚለው በብናኝ መልክ ካልሆነ በቀር በአየር የሚለው ይሄ ድሮፕሌት እና ኤር ትራንስሚሽን አሁን ላይ ፕሩቭ የሆነ ውጤት እንትን ሳይንስ ያረጋገጠው ነገር የለም። ነገር ግን የብናኝ በሚወጣበት ጊዜ ቅርብ ርቀት ላይ ያለውን ሰው ኢንፌክት ሊያደርግ ስለሚችል መቻሉ ተረጋግጧል። ስለዚህ በዚህ ምክንያት ነው አካላዊ ርቀትን መጠበቅ ምናልባት ሁለት የአዋቂ እርምጃ ብናኞች አንድ ሰው በሚያስነጥስበት ጊዜ ነው በዋናነት ርቀው ሊሄዱ የሚችሉት። ከአንድ ሜትር በላይ አይሄዱም ተብለው ነው የሚታወቁት። ስለዚህ ድንገት እንኳ የሚያስነጥስ ቢሆን አንድ ሜትር ርቀት ያለው ሰው ከአደጋ የከፋ አደጋ ተጋላጭነቱ ሪስኩ ዝቅ ይላል ማለት ነው። መልካም። ብዙ ጊዜ የምንሰማቸው ነገሮች አሉ። ሰዎች ሲነጋገሩ ከአፋቸው ከአፍንጫቸው ሊወጣ የሚችል እርጥበት አዘል ብናኝ ወይም ፍንጣቂ ነገር ሊኖር ይችላል። በተለይ በዓይን ላይ ይታይ የሚችል ይባላል። ሲያስነጥሱ ሲያስሉ ልዩነት አላቸው ይባላል። በእያንዳንዳቸው እስኪ እንየው እነዚህን ልዩነቶች። እንግዲህ በንግግር ጊዜ ላይ ይወጣሉ ብናኞች፣ በምራቅ መልክ ይወጣሉ፣ ግን ብዙ ርቀት አይሄዱም። ከጉንፋን ከማሳል ጋር ሲነጻጸል ማሳሉ ከፍ ይላል። ከንግግር ዲስታንስ ወይም ብናኞቹ የሚሄዱበት ዲስታንስ ከፍ ይላል። ሲያስነጥስ ደግሞ ያለው ረዘም ያለ ዲስታንስ መሄድ ይችላል እስከ አንድ ሜትር ድረስ። ለዛ ነው እንግዲህ ማክሲመሙን አንድ ሜትር ርቀታችንን መጠበቅ አስፈላጊ ነው የሚባለው ይህን ታሳቢ በማድረግ ነው። መልካም። ሌላው ከዚሁ ጋር በተገናኘ በንግግር በማስነጠስ በማሳል ጊዜ የሚወጣው የብናኝ ወይም የዚህ እርጥበት አዘል የሆኑ አየር ብዛቱም መጠኑም እንደዛው ልዩነት አላቸው ይባላል እና ከርቀት ጋር ያላቸውን ሁኔታ አብረን እንየው ብዬ ነው። ጥሩ። እንግዲህ በምናስነጥስበት ጊዜ ብናኝ መጠኑ በጉልበት ስለሚበተኑ ርቀት የመሄድ አቅም አላቸው፣ ግን መጠኑ በጣም አነስ ያሉ
ብናኞች ናቸው የሚሆኑት። ስንና ሲያስለን ከዛ አነስ ያለ ዲስታንስ ይሄዳሉ፣ ርቀት ይሄዳሉ። ነገር ግን ደግሞ በመጠኑ ወፈር ይላሉ። በምንናገርበት ጊዜ ያለው ያለው ጉልበት ትንሽ ስለሆነ የሚወጣው የብናኝ መጠን ውፍረቱ ከፊልና ርቀቱ ግን በዛ ልክ ዝቅላ አቅም ጉልበት ሲያስለን ሲያስነጥስና ስንናገር የነበረው የምራቃችንን የመበተን አቅሙ ጋር በተያያዘ ስለሆነ በዛ ልክ ነው። መልካም። እንደው ይሄ አካላዊ ርቀት ሲባል ማን ከማን ነው የሚርቀው የሚል ጥያቄ የሚያስነሳይ መስለኛል። ይሄንን እስኪ እንመልከተው። ጥሩ። እንግዲህ በዋናነት ምልክቱ ከታየበት ሰው ነው መራቅ። ይሄ ምልክቱ ስንል ማስነጠስ፣ ማሳል። በዋናነት ምልክቱ ያለው ሰው ከአንድ ሜትር እና ከዛ በላይ መራቅ፣ እስከ ሁለት ሜትር ድረስ መራቅ ይጠበቅብናል። ግን በንግግር ወቅት ምልክት ሳያሳዩም ማስተላለፍ የሚችሉ አጋጣሚዎች ስላሉ በየትኛውም አጋጣሚ ከሰዎች ቀድሞ የነበረን ባህል ቀይረን ለበሽታው ወቅታዊ ነው እስኪያልፍ ድረስ ይህን ጊዜ አንድ ሜትር እና ከዛ በላይ ከማንኛውም ሰው ቢሆን ይመረጣል። በዋናነት ግን ምልክቱ ካለው ሰው መራቅ ተገቢና ትክክለኛ እርምጃ ነው። በዋናነት ይሄ ግለሰብን ከግለሰብ እድሜን ያማከለ ወር ሌላ የሚመከር ነገር የለውም። ሁሉንም ሰው አንደኛው ግለሰብ ከሌላኛው ግለሰብ አንድ ሜትር እና ከዛ በላይ ርቀት እስከ 2 ሜትር ድረስ ያለውን ርቀት መጠበቅ የሚመከር በዚህ በሽታ ትራንስሚሽን ወይ መተላለፊያ መንገዱን ለመበጠስ እና ወደ ኮሚኒቲ ስርጭቱን ለመቀነስ ህብረተሰብ ውስጥ እንዳይገባ በሚደረገው ስርጭት ላይ ትልቅ ሚና አለው። ይሄ ብቸኛ በእርግጥ መንገድ እንዳይደለ አድማጮቻችን ተመልካቾቻችን ማስተዋል አለባቸው። መልካም። ሌላው ከዚሁ ከርቀትን ከመጠበቅ አካላዊ የሆነውን ፈቀቅታ ከመጠበቅ አንጻር አንዳንድ ሁኔታዎች ላይመቹ ይችላሉ ይባላል። በተለይ በእኛ ማህበረሰብ ዘንድ ያለው የአኗኗር ሁኔታ፣ የስራ ሁኔታ እና ለነገሮች የምንሰጠው ግምት ሁኔታም ለዚህ ላይመች ይችላል ይባላል። እንደው ምናልባት የእርሶ ትዝብት ካለ ማየት እንችላለን። እውነት ነው። እንግዲህ እኛ ሀገር አንደኛ ያለን በቅርር በማህበራዊ ቅርርብ በጣም ኢንተንስ ከሆኑ ወይም በጣም በኃይል ከሚቀራረቡ ኮሚኒቲ ወይም ማህበረሰቡ በቅርበት ከሚኖሩ ብዙ ማህበራዊ ህይወትን የማሳለፍ ባህል ካሉት ህብረተሰቦች የኛ የኢትዮጵያ ባህል ይጠቀሳል። እንግዲህ በተጓዳኝም ደግሞ የኑሮ ሁኔታ የደህንነት የሰዎች የኑሮ ሁኔታም ሲደመርበት የራሱ የሆነ ተጽዕኖ ለዚህ በሽታ ተጋላጭነታችንን ከፍ ያደርገዋል። የእድር የቆብ አብሮ የማሳለፍ ቡና አብሮ የመጠጣት ምግብ አብሮ የመብላት እንግዲህ ባደጉት ሀገር ላይ አጋጣሚም ሆኖ ሰው በተለምዶ የመራራቅ ግለሰባዊ የሆነ ኑሮ ነው። በጣም ባደጉ ሀገራት እኛና መሰል ሀገራት ላይ ተቀራርቦ መኖርን አብሮ የማሳለፍ አብሮ የመስራት አብሮ የመብላት ቅርብ የሆነ ጊዜ የማሳለፍ ሁኔታዎች ይታያሉና ከዛ በተጓዳኝ እንግዲህ የኑሮም ሁኔታ አስገድዶ አብሮ እንድንቀራረብ የሚያደርጉ አስገዳጅ ሁኔታዎችም አሉ። እንግዲህ ክፍል አንድ ሰው በደሃ ሀገራት ምን ያህል ክፍል ሼር እንደሚያደርግ አንድ ክፍል ላይ በዛ ያሉ ሰዎች እንደሚኖሩ የትኛውም አዳጊ ሀገር ላይ ይታወቃል። እንደዛውም እኛ ሀገር ላይም እንደዚህ በዛ ልክ አንድ ቤት ውስጥ ቤተሰብ በዛ ብሎ የመኖር አጋጣሚዎች አሉ። እንግዲህ ጣሊያንም ላይ አሁን የከፋ አደጋ እንዲደርስ ምክንያት ከሆኑት አንደኛው ማህበራዊ ቅርርብነታቸው በጣም የቀረበ እና የአብሮ የመኖር በተለይ አያት ቅድመ አያት ጋር አንድ ላይ የማሳለፍ ባህል አላቸው። እንግዲህ አንደኛው ፋክተር ነው ወይ ምክንያት ነው ተብሎ ከሚጠቀሱት የከፋ አደጋ የደረሰበት እና ይሄ እንዳይሆን ለጊዜው በምንችለው ሁሉ የራሳችን ጥረት አድርገን በሽታው ወቅታዊ ነው፣ ጊዜውን ጠብቆ መመለሱ አይቀርም። ስለዚህ እኛም በሕክምና በምናደርገው ጥረትም ማህበረሰቡን በሚያደርገው ጥረት ሁላችንም ተባብረን በሽታውን ከዚህ ዓለም ማስወገድ እንችል ይሆናል በቅርብ ጊዜ። ያ ማስወገድ ሂደቱና ጊዜው ግን የሚወሰነው በእያንዳንዳችን ጥረት ነው። በጤና ተቋም በጤና ባለሙያ ብቻ ሳይሆን በእያንዳንዱ ግለሰብ፣ በተቋም፣ በሃይማኖት አባቶች፣ ሁሉም ኢትዮጵያዊ በሆነና ሰው በሆነ ሰው
በዓለም አቀፍ ገጽታን ስናይ ሰው በሆነ ሰው በሙሉ ጥረት ካልተደረገ ለማስወገድ አስቸጋሪ ሁኔታዎች አሉት። ስለዚህ እስከዚህ ጊዜ መታገስ ይኖርብናል። ስለዚህ አኗኗራችን ላይ የተወሰኑ ለውጦች ማድረግ ግዴታ የሚሆንበት አጋጣሚ እንዳለ እየተነሳ ነው። እንግዲህ ይሄ ዝግጅት ተመልካቾች በሬዲዮም በቴሌቪዥንም በማህበራዊ ድረገጽ በተለይ በኢቢሲ ማህበራዊ ድረገጽ በፌስቡክ ገጽ ላይ በቀጥታ እየተላለፈ ነው የሚገኘው። አድማጭ ተመልካቾች መስመር ላይ እየገባችሁ ጥያቄ፣ ሐሳብ፣ ተሞክሯችሁን ማጋራት ትችላላችሁ። 011551208 ስቱዲዮ ስልክ መስመራችን ነው። በዚህ ላይ እንግዲህ ደውለው የገቡ ተሳተፉ አሉ። እናስተናግድ። ሄሎ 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 ተናስተልን ተናስተልን ታዲዮስ ከመርካቶ ነኝ። አብዮት ነው ያሉን? ታዲዮስ። እሺ ታዲዮስ። እሺ ይቀጥሉ እስቲ። አዎ መርካቶ አካባቢ ምናልባት ያው እንደሚታወቅ ብዙ እግረኛ የሚበዛበት አካባቢ ነው እና እየታዘብኩት ነገር ምንድነው ሰው ምንም አይነት ሜኪንግ አዌርነስ ምንም ነገር የገባው አይመስለኝም። ምክንያቱም በጣም መተፋፈን አለ። እንደሚገርምህ ነገር አንዳንድ ሰዎች አጠገብህ ምራቅ ይተፋሉ። ጭራሽ ምራቅ የሚተፉ ሰዎች አሉ። አንተ ስትሸሻቸው ርቀትህን ይዘህ ስትሄድ የሚጠጉ ሰዎች አሉ። ቆም ብሎ ነገር የሚፈልጉ አይነት ሰዎች አሉ ይመስለኛል። እና በጣም ከባድ ነገር ነው ያለው እና ምንም አይነት ግንዛቤ የለም መርካቶ አካባቢ ስፔሻሊ ማለት ነው። እና በጣም ምናልባት በቅርበትም እንደምታውቁት በጣም በጣም ብዙ እግረኛ ብዙ ገበያተኛ የሚበዛበት አካባቢ ነው እና ምንም እጅግ በጣም አደገኛ የሆነ አይነት አካሄድ ነው እያለ ያለው። እሺ መልካም። እንግዲህ ይህንን ዝግጅት የሚሰሙን አድማጮች ተመልካቾች እዛ አካባቢ የሚኖሩ ሰዎች እንዲሁም ስርዓት አስከባሪዎችም ጭምር እንግዲህ ተገቢውን እርምጃ በጊዜ ሂደት ይወስዳሉ፣ ግንዛቤያቸው ይለወጣል ብለን ተስፋ እናደርጋለን። ስለ ትዝብቶ ስለ ጥቆመው እጅግ እናመሰግናለን። መልካም። እስቲ እንመልከተው ገበያዎች አካባቢ አሁን የአዲስ አበባን ከአዲስ አበባም የመርካቶን ገበያ ነው አንዳንድ ምሳሌ የተነሳው። ሌሎች በርከት ያሉ ሰዎች የሚሳተፉባቸው ገበያዎች ይኖራሉ አዲስ አበባ ውስጥ፣ ሌሎች የክልል ከተሞችም፣ ሌሎች አካባቢም። በእርግጥ አሁን ብዙ ሰው የሚሳተፍባቸው ገበያዎች እንዲቀሩ የሚል መመሪያዎች በየክልሉ በየቦታው እየተነገረ ይህም ለማድረግ እየተሞከረ ነው። በትክክል ግን እንደው ሙሉ ለሙሉ ተፈጽሟል ለማለት የማያስደፍሩ ሁኔታዎች እንዳሉ ያው እንግዲህ ከተመልካቻችን ከጠያቂያችን ትዝብት የምንረዳ ይመስለኛል። ገበያዎች አካባቢ ያሉ ሁኔታዎች እንመልከት። እንዴት ርቀት መጠበቅ ይቻላል እዛ? እኔም እንደ ማንኛውም ሰው አይቻለሁ። እንደ አንድ ጤና ባለሙያ ሳየው እንደው ተስፋ አስቆራጭ የምናደርገው ጥረት የምናደርገው ርብርብ የታማሚዎችን አሁን የታመሙትን ደርተን የከፋ አደጋ ሳይደርስ ለመከላከል በምናደርገው ጥረት ላይ ህብረተሰቡ እየረዳን እንዳይደለ ከኛ ጎን እንዳይደለ ተስፋ የሚያስቆርጥ ነው። እንግዲህ ቅድምም ብያለሁ ሁሉ ሰው መረባረብ አለበት። እኔ ለዚህ ጉዳይ ህግ ያስፈልገናል ወይ? በሽታው ራሱን የቻለ ህግ ይዞ ነው የመጣው። አንተ ድንበርህን ከጠበቅ የሚባለውን ነገር ከሰማ አደጋ አላደርስብህም ነው፣ ካልደረሰ አይደርስም። ስለዚህ የራሱ ድንበር አለው። አሁን አደጋ ለዛ ተጋላጭ የሚያደርጉ ሁኔታዎችን ከተከላከልን፣ ራሳችን ከጠበቅን፣ አላስፈላጊ ጉዟችንን እና አላስፈላጊ እንደዚህ አይነት የብዙሃን መሰብሰቢያ ቦታ ላይ ካልተገናኘን በሽታው ያለን ተጋላጭነታችን ቀነስ ይላል። ስለዚህ እነዚህ አሁን ገበያው እንግዲህ ይቁም ብለን የምናስቆመው አይደለም፣ ይኖራል። ነገር ግን እንደ ምክር እንግዲህ አንድ ጤና ባለሙያ ምክሬ ገበያ ማዕከላት ዲሰንትራላይዝ ቢደረጉ አንድ ቦታ ላይ መርካቶ እንደዚህ አይነት ገበያ ማዕከላት በዛ ብለው ብዙ ሰው አንድ ቦታ ከመሰብሰብ በየሰፈሩ በዛ ራቅራቅ አድርገው በየሰፈሩ እንዲህ አይነት ገበያዎች ቢኖሩ አንድ እንግዲህ ለመኖር ሰው አስፈላጊ ግብዓቶችን ማግኘት አለበት። ያ ነገር በየአካባቢው መሰራጨት ሁኔታውን የሚመለከተው አካል በየቦታው ዲሰንትራላይዝ የሚደረጉበት ቢሆን ጥሩ ነው። እኛም ገበያ የምንሄድ ግለሰቦች ለእኛ ምን ያህል አደጋ ቦታ እየሄድን እንደሆነ ማስተዋል ነው ያለብን። በደንብ ተጠንቅቀን ማስተዋል ነው ያለብን። ምናልባት ገበያ ሰው የሚበዛበት ወቅት ሰዓትን አይተን ሰው በማይበዛበት ወይ በጣም ማለዳ ሊሆን ይችላል ወይ አመሻሽ አካባቢ ሰው የማይበዛበትን ጊዜ ጠብቆ መገበያየት አንደኛው ዘዴ ነው እንግዲህ መሆን የሚገባው። ሌላው አላስፈላጊ ሱቆችና ገበያዎች እንደው አሁን ገበያውም እየቀነሰ ስለሆነ ያን ያህል ግድ የማይሉ
ቀን ተቀን የግለሰብ ወይ ሰዎች የሚፈልጉት ጉዳይ ካልሆነ በቀር ሱቆቹ ወደሚዘጉበት ወይም ሲከፈቱም እንዴት መከፈት እንዳለባቸው እንግዲህ ይህን የሚመለከተው አካል ቢያስብበት ጥሩ ነው። ሪስክ ናቸው፣ በጣም ከባድ አደጋዎች ናቸው። እንግዲህ ተመልካቾች፣ አሁን ቅድም የተነሳው ጥያቄም የሚያስረዳን ነገር የተረዱን ሰዎች አሉ። በደንብ ያስተዋሉ የሚባለውን ነገር በደንብ ክትትል የሚያደርጉ ሰዎች ሁሉ እንዳሉ፣ በዛ ልክ የሚዘናጉ ሰዎችም አሉ። ስለዚህ መልእክቱ ጥሩ ነው። በዛውም ልክ ደግሞ ህብረተሰቡ እዛው በዛው መማማር ማስተማር፣ ይሄ እኮ ለእኔ ያንተ እንደዚህ መሆን ለእኔ ነው ሪስኩ፣ የከፋ አደጋ ለእኔም ይመጣል። ራስን ብትጠብቅ፣ ቤተሰብን ብትጠብቅ፣ ርቀትን ብትጠብቅ የሚባለውን ነገር ብትሰማ የሚለውን ሚዲያ ብቻ ሳይሆን የሚመለከተው አካል ሁሉ እዛ አካባቢ ማስተማር ነው። እንግዲህ ብዙ በጎ ስራ የሚሰሩ ወጣቶች አሉ፣ እነዚህም ቢሳተፉበት ጥሩ ነው ባይ ነው። በጣም ጥሩ። ሌላው ከዚሁ ርቀትን ከመጠበቅ ጋር በተያያዘ የገበያ ሁኔታ ትንሽ ፈታኝ የሚሆንበት እንደሆነ ተነስቷል፣ ትዝብቶችም ሲቀርቡ ነበር። ሌሎች ማህበራዊ ክንዋኔዎች ይኖራሉ አስገዳጅ የሚሆኑ ለምሳሌ አይበለው እና ሰዎች ቢሞቱ ቀብር የሚሄድ እንደዚህ አይነት ሁኔታዎች ይኖራሉ። እንዴት ነው እንደዚህ አይነት ሁኔታ ላይ መፈጸም ያለበት የሚለውንም እንመልከተው እስኪ። ብዙ ሰው የመንቀሳቀስ እድል ስለሚኖረው፣ ብዙ ሰው የመሰባሰብ እድሎች ስለሚኖሩ አንዳንድ ቦታ ይሄን መገደብ እንዳለበት በህግ ጭምር ያወጡ አካባቢዎች እንዳሉ እናውቃለን። እንግዲህ የዚህ በሽታ አንደኛው አስቸጋሪ ጎን ወይም እስካሁን ብዙ ያልተወራለት ቀብርና ቀብር ጋር በተገናኙ ያሉ ሁኔታዎች በደንብ መታሰብ አለባቸው። እንግዲህ ስለዚህ ነገር ቁጭ ብለን ስናስብ ሁሉ በጣም የሚጨንቅ አይነት ነገር አለው። ጤና ባለሙያ ሆነን እኛ ሞትንም ህመምንም እንግዲህ ቀን በቀን ስራችን ስለሆነ እዛው ስለምናሳልፍ ፈርተን አናውቅም። ግን አሁን ላይ እንግዲህ አስክሬኑን ተገቢ የሆነ ክብር ለመስጠት እንኳን የማይመች አይነት በሽታ ነው። ይሄ ማለት ወዲያውኑ አንድ ግለሰብ ከሞተ ምናልባት በትክክል በሽታው የማይታወቅ ከሆነ የዚህ የኮሮና ቫይረስ ሊሆን ስለሚችል የሚመከሩት ነገሮች በወፍራም ፕላስቲክ ኢሚዲየትሊ ወዲያውኑ ያ ሰው ህይወቱ እንዳለፈ ወዲያውኑ በፕላስቲክ ውስጥ ሰውነት ፈሳሾች እንዳይወጡ መያዝ አለበት። ይህ እንግዲህ ይህም አንድ ማስተማሪያ ዘዴ ነው። መፍራት አለብን ይህም በሽታ። ሞታችን እንኳን በተገቢ ክብር አይደለም እና በዚህ ብንጠነቀቅ እንግዲህ ሌላም ሞት ከሆነ በተለይ መሰባሰብ ጋር ሰዎች በዛ የሚሉበት ጋር አሁን ላይ ሰውን መቀየም የለብንም። ማህበራዊ ኑሯችን ይሄ በሽታ እስኪያልፍ ድረስ መቼም የኛ ቤተሰብ ሞቶ ሲሞት ሌላው አደጋ ይድረስበት አደጋ ይሙት ብለን አናስብም፣ መልካም እናስባለን። እና አሁን መሰብሰባችን አደጋን ስለሚያመጣ ለቅሶም ያልደረሰውን ሰው እንደው አሁን ዘመናዊ ሁኔታዎች አጋጣሚዎች አሉ፣ ቴክስት መላክ፣ በስልክ መድረስ፣ እንደዚህ አይነት አጋጣሚዎች አስፈላጊ ናቸው። እና በዚህ ላቋርጦት እዚህ ጋር እና መስመር ላይ ጠያቂ አስተናግደን እንመለሳለን። ሄሎ ጠናስትልን። ሄሎ ጠናስትልን። ጠናስትልን ዲቦራ ባይና እባላለሁ ከአዳማ። እሺ ዲቦራ ነው ያሉ፣ ይቀጥሉ እስኪ ሀሳቦን፣ ጥያቄውን፣ ትዝብቶን። እየሰማን ነው፣ ምናልባት ቴሌቪዥን ካልዘጉ የበተጠቃ ሰው። እሺ በኖቭል ኮሮና ቫይረስ የተጠቃ ሰው የኖቭል ኮሮና ቫይረስ ምልክቶችን በአንዴ ሊያሳይ ይችላል? ሁሉንም ካላሳየስ እንዴት ነው በኖቭል ኮሮና ቫይረስ የተጠቃ ማወቅ የሚቻለው? እሺ እናመሰግናለን ዲቦራ፣ ጥያቄው ተሰምቷል፣ ምላሽ ይሰጥበታል፣ ይከታተሉ። መልካም። ይሄንን የተነሳውን ጥያቄ እንመልከተው እና ከዚሁ ጋር ተያይዞ ያለውን የአካላዊ ርቀትን ለመጠበቅ ምን መሆን አለበት የሚለውን ቀደም ሲል ከተነሳው ሀሳብ ጋር አብረን ማየት እንችላለን ብዬ አስባለሁ። ምልክቶቹ እሺ፣ እንግዲህ ምልክቶቹ ማሳል፣ ደረቅ ሳል፣ አብዛኛው ጊዜ ላይ ደረቅ ሳል፣ ትንፋሽ ማጠር፣ ታችኛውን የሳንባ ክፍል ቫይረሱ ስለሚጎዳ ደረቅ ሳል ያስላል፣ ትኩሳት፣ ኃይለኛ ትኩሳት ይኖራል፣ ብርድ ብርድ ማለት፣ አልፎ አልፎ በዛም ባይል ማስመለስ፣ ተቅማጥ፣ ጤንነት አለመሰማት ስሜት፣ ራስ ምታት፣ መገጣጠሚያ ህመም፣ እነዚህ በዋናነት የሚታዩ ናቸው። ግን አብዛኛው ጊዜ የሚኖሩ ምልክቶች ደረቅ ሳል፣ ትንፋሽ ማጠርና ትኩሳት፣ እነዚህ አብዛኛው ጊዜ የሚኖሩ ምልክቶች ናቸው። መልካም። እነዚህ ምልክቶች
በየትኛው ጊዜ መታየት ይጀምራሉ የሚሉትና ተጨማሪ ሐሳቦችን ከስልክ ጥያቄ በኋላ እንመለስባቸዋለን። ሄሎ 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 ተናስተልን ተናስተልን እንተዋወቅ እዚ ካራ ነን ደውለው እሺ ካራ እሺ ይከተሉ ሐሳቡ ጥያቄው ምንድነው እኔ አሁን ሐራ ግንዛቤ ወሰደ ህብረተሰብ ያለ አይመስለኝም ምክንያቱም ገበያ ላይ አሁን እንዳለ እንደተፋፈነ ነው። አጠቃላይ ትናንትና ለምሳሌ ወጥቼ ጓንትና እንትን ማክስለር ሸጄ እስከሚፈደር ድረስ ነው የሆነው። እናንተ ናችሁ ቫይረሱን ታመጡት ራሱ እናንተ ናችሁ የሚባል ድረስ ማለት ነው። ስለዚህ ቀላል ላይ መተቃቀፍ የመስከረም የሰላምታ ምንም የቀረ ነገር የለም። ሀረር ይህ በሽታ ቢመጣ እንዳለ የሚነካከው እዚህ ነው በቃ ጠቅላላ። እና ስለዚህ ይህን የግንዛቤ እጥረት ያለ ይመስለኛል ሀረር ለማለት ፈልጌ ነው። እሺ እናመሰግናለን። ተዝብቶን የግል ተሞክሮን ስላቀረቡልን እጅግ እናመሰግናለን። እንግዲህ በዛው አካባቢ ላይ ያደመጡን የተመለከቱን የሚኖሩ ተመልካቾች አድማጮች ይኖራሉ። ነገሩን ትኩረት እንዲሰጡት ጥሩ ማሳሰቢያ ነው በያስባለሁኝ። እንመለስ ወደ ጀመርነው ነጥብ። ምልክቶቹን ቀደም ሲል ነግረውናል። የኮሮና ቫይረስ በሽታ የተያዘ ሰው የሚያሳያቸው ምልክቶች የትኞቹ ምልክቶች በየትኛው ጊዜ መታየት ይጀምራሉ የሚለውን ትንሽ ግልጽ ማድረግ ጥሩ ይመስለኛል። ጥሩ። እንግዲህ በአብዛኛው የአንድ ሰው ቫይረሱን ወደ ሰውነቱ ቫይረሱ ከመጣ በአቨሬጅ አሁን እንግዲህ ሳይንሱ የሚያሳየው ከ5 ቀን እስከ 7 ቀን ባለው ምልክቶቹን እንደሚያሳዩ ነው። ግን ምልክት ሳሳይ ቫይረሱ ሰውነቱ ላይ ኖሮ እስከ 14ኛው ቀን ድረስ ሊቆይ እንደሚችል መረጃዎች ሳይንሱ ያሳያል። ከዛም ከፍ ሊል እንደሚችል አንዳንድ መረጃዎች አሉ። ግን አሁን ላይ እንደው 14 ቀን እስከ 14 ቀን በሚለው ብዙዎቹ ይስማማሉ ሳይንስ። ስለዚህ እስከ 14 ቀን ባለው ነው ምልክቱ የሚታየው። በባናነት እንደ ጉንፋን ሊጀምር ይችላል። ትኩሳት ይኖራል፣ ሳል ይኖራል፣ ደረቅ ሳልና ትንፋሽ ማጠር። እንግዲህ በዋናነት ደረቅ ሳል ሊቀድም ይችላል። ትኩሳት እና ትንፋሽ ማጠሩ ቀስ ብሎ ወደ ኋላ ነው የሚመጣው። ግን ተጓዳኝ በሽታ ያለባቸው ሰዎች ጋር ስኳር በሽታ፣ ልብ በሽታ ያለበት፣ ኩላሊት በሽታ፣ ሌሎችም የሳምባ በሽታ ያለባቸው ሰዎች ላይ ይሄን ደረጃ ጠብቀው ላይታዩ ይችላሉ። ኤችአይቪን ታማሚዎችንም ጨምሮ ይሄን ህመም በድንገት ትንፋሽ ማጠር ሊመጣ ይችላል። የምንጠብቀው አይነት የምልክቶች አይደሉም። ምናልባት የዚህ በዚህ አሁን ከተቀስቀስቸው የህብረተሰብ አካል ላይ የሚታዩ በእንደዚህ ደረጃውን ጠብቀው ከሳል ወደ ትንፋሽ ማጠር አይደለም። አንድ ጊዜ ትኩሳትም ሳይኖር ወደ ትንፋሽ ማጠር ሊመጣ ይችላል። ስለዚህ በእነዚህ ኮሚኒቲ ግሩፕ ላይ ማለት የእነዚህ አደጋ ተጓዳኝ በሽታ ያለባቸው ሰዎች የትኛውም አይነት ህመም ምልክት ሲኖር፣ በተለይ ትንፋሽ ማጠር ሲኖር ቶሎ ብሎ ጤና ተቋም ላይ መሄድ፣ ራሳቸውንም በጣም አሁን ከሚባሉ ነገሮች አርቀውና ተጠንቅቆ መኖር፣ በተለይ እድሜም ከፍ ያሉ ሰዎችንም ጨምሮ ማለት ነው፣ ጥንቃቄ ማድረግ ጥሩ ነው። ለህክምናም አንድ አሳሳች አጋጣሚ እሱ ነው። የምንላቸው የምንጠቅሳቸው ምልክቶች በግልጽ ሳይታዩ በሌላ አይነት ምልክት ወይም በማንጠብቀው ምልክት ሊመጡ ይችላሉ። ያ ጤና ባለሙያውን ሁሉ እስከ ማዘናጋት ይደርሳልና እንግዲህ በዚህ ኦርደር ነው ቀደም በጠቀስኩት ሁኔታ ሊመጣ ይችላል። መልካም። ቀደም ሲል ሲጠቅሱልን እንደነበረው ተጓዳኝ ህመም ያለባቸው ሰዎች የበለጠ ችግሩ ሊከፋባቸው እንደሚችል ተገልጿል። ይሄ አካላዊ ርቀትን መጠበቅ የሚያስፈልገው እንደዚህ አይነት ሰዎችም ጋር በሚንቀርቡበት ጊዜ መሆን ይኖርበታል ማለት ይቻላል። አዎ እንግዲህ እነዚህ አይራሳቸውን መጠበቅ እነሱ መራቂ ይጠበቃቸዋል ማለት ነው። እነሱም አንድ እነሱንም ለመርዳት ሁለት ደግሞ በሽታውንም ወደኛም እንዳይመጣ ለመከላከል አሁን ላይ ለሁሉም ሰው ነው። በተለይ እነዚህ ቀድም የተቀሰናቸው
ለራሳቸው በሽታው ከመጣ ይከፋ ምልክትም የሚታይባቸው ወደ ሞትም የሚመራው በእነዚህ አይነት ህብረተሰብ ክፍል ላይ ስለሆነ ከፍ ያለ ጥንቃቄ ያስፈልጋል። ይሄ ማለት ሌላው አይታመም፣ ሌላው አይጎዳም፣ ይከፋ ነገር አይመጣም፣ ሞት አይመጣም ማለት እንዳይደለ በደንብ መሰመር አለበት። ይሄ እንዲህ እንዳለ እነዚህ ቅድም የጠቀስናቸው ማህበረሰብ ክፍል በጣም ጥንቃቄው በበለጠ መሆን አለበት በሚለው ነው መያዝ ያለበት። መልካም መስመር ላይ አሁንም ተሳታፊ ያሉን ሄሎ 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 ተናስተልን የኔ ይችላል ሮቤል ማናሉ ሮቤል ከላይ ታሰጡ ሮቤል እሺ ይቀጥሉ ጥያቄ ሐሳቦን እሺ ጥያቄ ቫይረሱ መሬት ላይ ወርቃለ እና ደሞ መሬት ላይ ቆፍ በእግርም ይዛል የሚባል ወሬ ነበረና እሱ ያለው እውነት ነው የሚለው ነው። ድምፁ የተወሰነ ድምፅ ጥራት አለው፣ እስቲ የድምፅ ጉድለት ያለው ይመስላል። መሬት ላይ ወድቆ ቫይረሱ ሊቆይ ይችላል ወይ ነው ጥያቄው? አይ መሬት ላይ ቫይረሱ ወድቆ ከመሬት ማዶ ጀንቶ ሲራመድ ረኩ ከመሬት ይይዛል የሚል ነገር። ጥያቄያቸው ግልጽ ነው ይሰማል። መልካም፣ ስለዚህ እናመሰግናለን ሮቤል። ጥያቄው ግልጽ ነው። ተጨማሪ ጥያቄ ካለዎት ማስተናገድ እንችላለን፣ ከሌለ እንሰነባበታለን። እሺ ደግሞ እንትን ድንም እንደምትሉ ሳይታይ ለ21 ቀን ይቆያል የሚል ነገር እሱ ነው ያለው ነው። እሺ እናመሰግናለን፣ ምላሽ ሰጥበታል፣ ይከታተሉን። መልካም፣ የእሳቸውን ጥያቄ እንመልከተው እስኪ። እሺ እንግዲህ የቫይረሱ ህይወት በሌለ ነገር ላይ እስካሁን ድረስ ባሉ መረጃዎች እስከ 6 ቀን ከዛም ከፍ ያለ ጊዜ ሊቆይ ይችላል። እንግዲህ ይሄን ተንተርሶ ከመሬት የመውረድ አጋጣሚ ይኖራል። ሲያስለን ሲያስነጥስ ቆሻሻዎችን በምንጥልበት ጊዜ በምንታጠብበት ጊዜ መሬት ሊወድቅ ይችላል። ግን ከመሬት ተነስተው ወደኛ በእግር ወይ በሰውነታችን የመግባት እድል የለውም። በመተላለፊያ መንገዱ በዋናነት ሰውነታችን ክፍል ላይ ሄዶ ቫይረሱ የሚፈልጋቸው የሰውነት ክፍላችን አይን፣ አፍንጫና አፋችን አካባቢ ሲደርስ እዚህ አካባቢ ያሉ የህዋስ ወይም ሴሎቹ ለቫይረሱ ምቹ ስለሆኑ በዛ በኩል ወደ ሰውነታችን ይገባል እንጂ እጃችንም ብንይዝ ቶሎ መታጠብ ያስወግደዋል፣ ይገለዋል። ስለዚህ እግራችን ስለረገጠ በዛ አይተላለፍም። ነገር ግን እግራችንን ወይ የተጠቀምናቸው ነገር በሙሉ ቶሎ ማጽዳት፣ ንጽህናን መጠበቅ ከምንም ይጠብቃል። ምክንያቱም እግር አካባቢ ተነካክቶ ወደ አፍ ወደ አፍንጫ ከመጣ ሊተላለፍ ይችላል። ስለዚህ ዋናው መተላለፊያው በቀደም ሲል በጠቀሱልን መንገዶች በአፍንጫ በአይን ሊሆን ይችላል። እነዚህ ጋር ደግሞ የሚደርሰው እጅ ነው አይደለ? ስለዚህ እጅን በደንብ መታጠብ የሚባለው ከዚህ ጋር በተገናኘ ነው ማለት ይቻላል። እውነት ነው። እሺ መልካም። ሌላው ብዙ ጊዜ ሰዎች ወደ አንዳንድ ተቋማት ውስጥ ሲሄዱ እጃቸውን ታጥበው እንዲገቡ ይመከራል። ብዙ ቦታዎችም ላይ የእጅ መታጠቢያዎች ተዘጋጅተዋል። ከዛ በተጨማሪ አንዳንድ ተቋማት ላይ የሙቀት መለኪያም ጭምር ያለባቸው አሉ። ለምሳሌ የጤና ተቋማት ሙቀት ተለክቶ ነው ሰው የሚገባው። እንደ እርግጠኛ መሆን ይቻላል በዛ መለካትና መግባት ሙቀት የሌለው ሰው ወይም ሙቀቱ ከፍ ያለ ሰው ችግር የለውም ማለት ይቻላል ማለት ነው? ጥሩ ጥያቄ ነው። ምናልባት የመታጠቡ በጣም የሚመከር ነገር ነው፣ ጥሩ ነው ይበል ያሰኛል። ነገር ግን የጤና ባለሙያ ካልሆነ የትኩሳት መጠንን ወይ ቴምፕሬቸር መጠንን መለካት ብቻውኑ የዚህን በሽታ ምልክትም ካለም የሚያሳይ አይሆንም፣ ያለመኖሩም ብቻውኑ የለም አያስብልም። ስለዚህ አንድ ሰው ትኩሳቱ በሽታው ኖሮበት ትኩሳቱ ከፍ ብሎ ሊቀንስ ይችላል በራሱ ጊዜ። እንግዲህ ከፍና ዝቅ የሚሉባቸው ጊዜያቶችም ስላሉ ትኩሳት ብቻ ሳይሆን በእንደዚህ ምልክት ያለውን ሰው ጋር ንክኪ ካለው፣ ሌሎች ተጓዳኝ ምልክቶች፣ ትንፋሽ ማጠር፣ ደረቅ ሳል ካለ እነዚህን አያይዞ አንድ ላይ መጠየቁ ጥሩ ነው። ትኩሳት ስለተለካ ብቻ በሽታውን የለምም አለምም ማለት አንችልም። መልካም። ስለዚህ ጥንቃቄዎቹን ቀደም ሲል እንደተገለጸው እጅን በውሃና በሳሙና በሚገባ መታጠብ ተብሏል። ሙቀት መለካት ምናልባት ከዛ በተጨማሪ እጅን ስለታጠብን ብቻ ርቀታችንን ሳንጠብቅ የምንንቀሳቀስ ከሆነ የትኛውም አገልግሎት መስጫ ተቋማት ውስጥ ስንሄድ ወይም ስንጓዝ ወይም ማህበራዊ የሆኑ ነገሮችን ስንከውን ርቀታችንን ካልጠበቅን መልሰን
ለሌላ ችግር መጋለጣችን አይቀርም የሚል ስጋቶች አሉ። እስቲ እዚህ ላይ እውነት ነው እንግዲህ መከላከያ ዘዴዎቹን ጤና ባለሙያ እኛ ስንመክር ሁሉንም አንድ ላይ ነው እንጂ አንደኛው ብቻ ስላረግን የሚከላከል ነገር አይደለም። አንዳንድ ሰዎች ለምሳሌ ማስክ አርገው ሌላን እጅ መታጠብ ወይ ሌላ ችግር እንደማይመጣ ወይም የግለሰብ እስከ ግለሰብ ያለውን ፊዚካል ዲስታንሱን አለመጠበቅ ሁኔታዎች ይታያሉ። ይሄ ማለት አይንን አልተከላከልንም አልሸፈንንም በዛ በኩል ሊመጣ ይችላል። እጃችን ካልታጠብን በኋላ ማስኩን በመናወልቅበት ጊዜ በዛ በኩል ይመጣል። ስለዚህ የምንመክረው ነገር ሁሉንም አንድ ጊዜ እኩል እንዲደረግ ነው። ርቀት ከግለሰብ ርቀት ፊዚካል ወይም አካላዊ ርቀትን መጠበቅ፣ እጅን መታጠብ፣ ባልታጠበ እጅ አይንና አፍንጫ አፍ አለመንካት፣ አዘውትሮ እጅ መታጠብ፣ ሌሎችም የምንመክራቸው ነገሮች አንድ ላይ ነው መደረግ ያለባቸው። እንግዲህ አሁን ላይ ማስክ ምክር ላይ አልደረስንም። እንግዲህ ቅርብ ጊዜ የማህበረሰባዊ ስርጭቶች ሲኖሩ ምናልባት ማስክን መልበስ ሊመከር ይችላል። አሁን ላይ ማስክንም አንመክርም መዘናጋትን እንዳያመጣ። ጓንትም አሁን አንመክርም። ከጓንት በላይ አዘውትሮ እጅ መታጠብ የሚመከር እንደሆነ ይልቁኑ ጓንት አድርጎ ቀን ሙሉ የሚውሉ ሰዎች ለራሳቸው ለሌላውም ግለሰብ እጅን ያንን ጓንት አረኩ ብለው የሚጠራቀሙ ቆሻሻዎች ለሌላውም ሰው በሽታ ለመሰራጨት መንስኤ ስለሚሆኑ ባይደረጉ የሚል ምክር አለ። መልካም። ሌላው አሁን ሲያነሱልን እንደሰማ ነው ጓንት ሰዎች አድርገው መተቃቀፍ ደረጃ የሚደርሱ አሉ። ማስክ አድርገው የሚተቃቀፉ በጣም ርቀታቸውን ሳይጠብቁ በጣም ተጠጋግተው የሚሄዱ የሚሰሩ ምን የሚሉ ሰዎች ይኖራሉ። ከዚህ ውጪ በጓንት የሚመገቡ ሰዎችም አስተውለናል በተለያዩ ሁኔታዎች ውስጥና ያጠቃቀም ችግሮቹ የሚያመጡት ችግር ሊኖር እንደሚችል ተነስቷል። በተለያየ መንገድ ነው እንግዲህ የተመልካቾችን የአድማጮቻችንን ሐሳቦችና ጥያቄዎች ትዝብቶች እያስተናገድን የምንገኘው። በኢቢሲ የፌስቡክ ገጽ ላይ የመጣልን አንድ ጥያቄ አለ፣ እሱን እንመልከተውና በፌስቡክ ገጻችንም ላይ ጥያቄ ሐሳባችሁን ማስፈር ትችላላችሁ። 011551208 ስቱዲዮ ስልክ መስመራችንንም ለተሳትፏችሁ መጠቀም ትችላላችሁ። ኡርጌ ይባላሉ ጠያቂያችን። በጋራ መኖሪያ ቤቶች አካባቢ የሚኖሩ ሰዎች ምን ምን ጥንቃቄዎችን ማድረግ ይችላሉ የሚል ጥያቄ አንስተውናል። የጋራ መገልገያዎች ብዙ ስለሚኖሩ ለምሳሌ ደረጃ ሲወጣ ብዙ ሰዎች ደረጃን ወይም ይሄ መደገፊያዎችን የመያዝ የመጨበጥ ብረቶችን ይኖራል። ሌሎችም ብዙ ቅርርባቸውን የግድ የሚያደርግባቸው ሁኔታዎች ይፈጠራሉ በተለይ እንደዚህ አይነት ቦታዎች ላይ እና እስኪ ምን ይባላል ስለ ጥሩ እንግዲህ ወደ ኮንዶሚኒየም አካባቢ እንዲሁም የወታደር መኖሪያ መከላከያ ሰራዊት መኖሪያዎቹ በዚህ ሰዓት መቃኘት አለባቸው። አሁን የምንላቸው ነገሮች ምክሮች ከአካላዊ ርቀት መጠበቅ፣ ምልክቱ ያለውን ሰው ቶሎ ስክሪን ማድረግ፣ ውሃ መታጠቢያና አስፈላጊውን ግብዓት ማቅረብ፣ ጥንቃቄው እንግዲህ ተጋላጭነታችን ከፍ ይላል። በእንደዚህ አይነት ኑሮ ዘዴ ላይ የምንኖር ሰዎች ተጋላጭነታችን በአንድም በሌላ የማቀራረብ አጋጣሚው ራሱ ያቀራርባል እና በዚህ የሚኖሩ ሰዎች በበለጠ ጥንቃቄ ማድረግ አለባቸው። አዘውትሮ መታጠብ፣ አላስፈላጊ ንክኪ ቁስም ላይ ለምሳሌ መወጣጫዎቹን መያዝ እንደዚህ አላስፈላጊ ናቸው እና በዚህ ጥንቃቄ ማድረግ አዘውትሮ መታጠብ እንግዲህ ጥንቃቄዎቹን ከሌላው በተለየ ሞር ማድረግ እንዳለባቸው ነው የምንመክረው እና ቢቻል አሁን የወታደር ካምፕ እንግዲህ ተማሪዎች አሁን ተበትኗል። በእርግጥ በዛ ብለው ሌሎችም ማህበረሰብ ክፍሎች ካሉ በተለየ አዛውንት መኖሪያዎች፣ መቆያዎች እንደዚህ እነዚህ ካሉ በጣም ከፍ ያለ ጥንቃቄ በሽታውን ከገባ ከእንደዚህ አይነት ቦታ ቶሎ ለማስወገድም ለማከምም ብዙ ምቹ ያልሆኑ ሁኔታዎች አሉ እና በዚህ የተለየ ጥንቃቄ መደረግ አለበት ብዬ እመክራለሁ። መልካም። ሌሎች የተለየ ጥንቃቄ የሚፈልጉ የማህበረሰብ ክፍሎች ይኖራሉ ብዬ አስባለሁ። ከስልክ በኋላ እንመለስባቸዋለን። ሄሎ ሄሎ ሄሎ። ጤና ይስጥልን። ሰላም ነው? አለን ይመስገን። መተዋወቅ እንችላለን? እኔ ባዩ ታደለ እባላለሁ ከምስራቅ ሐረርጌ ነው የምደውለው። እሺ ባዩ፣ እናመሰግናለን። ጥያቄ ሀሳቡን እስኪ ቀጥሉ። ጥያቄ አንደኛው ማልስማማበት ነገር ይሄ መቆያ የሚባል ነገር አለ። እሱ በጭራሽ እንዳውም በእኛ አካባቢ ያለ አይመስለኝም። ማቆያ ሲሉ እስኪ ግልጽ ያድርጉልን። ማቆያ አሁን ለምሳሌ ቼክአፕ የሚያደርጉ ሰዎች ሊሄዱ ይችላሉ። አሁን የተወሰነ ቦታ አለ ተብሎ ስፔሲፋይ የሆነ ቦታ አለ፣ ግን ያ ቦታ ፊልፊል አያደርግም ለዚህ
ለይቶ ማቆያ ነው። አዎ መሆን የሚችል አይደለም ያ ነገር የሚያሟላ አይደለም። እና ይሄ ህዝብ የት ሄዶ ነው ቼክ አፕ የሚያደርገው? ሌላኛው ደግሞ ይቀጥሉ እየሰማን ነው። ያቄ እሺ ሁለተኛው ጥያቄ ይሄ ማበረሰብ ማንቃት ማለት በሚዲያ ያለው ሮል ትልቅ ነው። እሺ እና ብዙ ታዋቂ ሰዎች ወጣ ብለው ስፔሻሊ ወደ ምስራቁ ያሉትን ሰዎች ቢያነቋቸው ደስ ይለኛል በዚህ አጋጣሚ ማለት ነው። እሺ እሺ እናመሰግናለን። ሐሳቦን ጥቆማውን ተቀብለናል። ምላሽ የሚሰጥበት ምላሽ ሰጥቷል ይከታተሉ። መልካም እስኪሳቸውንም እንመልከተው። ከሳቸው ፊት ቀደም ሲል ያነሳውትን ብናየው ጥሩ ይመስለኛል። በተለየ ሁኔታ አካላዊ ቅርርብ ሊኖራቸው የሚችል ባኖራቸው ሊሆን ይችላል፣ በስራ ሁኔታቸው ሊሆን ይችላል፣ ከግንዛቤ ጋር በተገናኘም ሊሆን ይችላል። በጣም ብዙ ሰዎች ቅርርብ እንዲኖራቸው የሚያስገድዱ ሁኔታዎች አሉ። ለምሳሌ ጎዳና ተዳዳሪዎች የምናየው ነው። ሌሎች አካል ጉዳተኞች ይኖራሉ፣ ሌሎች ይኖራሉ። እስኪ ቅርርብ የግድም የሆነባቸው አጋጣሚ የግድም ባይሆን በጣም ቅርርቡ በተለየ ሁኔታ የሚፈጠርበት ማለት ነው። አዎ እንግዲህ በሽታው በባህሪው የሚፈልገውን ነገር ነው። የፊዚካል ዲስታንስ ወይም አካላዊ ርቀትን ጠብቆ ስንል ቫይረሱ ማን ከማን በግድ ወይም አጋጣሚው ያቀራርባል የሚለውን ነገር አያውቅም። እኩል ነው ተጋላጭነታችን። ስለዚህ በስራ ባህልም ይሁን በተለያየ አጋጣሚ ብዙ የማቀራረብ ባህል ወይም አጋጣሚዎች ባሉበት ጋር የሚኖሩ ማህበረሰብ ክፍሎች ተመሳሳይ የከፋ ተጋላጭነት አላቸው። ጥንቃቄው በዛ ልክ ከፍ ማለት አለበት። ምናልባት እንግዲህ አሁን የጎዳና ተዳዳሪም እንደዚህ አይነት ሁኔታዎች አሁን ላይ አገር እንደ አገር መረባረብ ያለብን ነገር ይመስለኛል አሁን ላይ። ምክንያቱም እነዚህ ማህበረሰብ ክፍል በሁኔታዎች አጋጣሚ ተገደው አብሮ የመቀራረብ ሁኔታዎች ተፈጥረዋል። ስለዚህ አሁን ላይ ከነሱ የተነሳ አገርም ላይ ያለውን ስርጭት መቆጣጠርም አስቸጋሪ ነው። እነዛም አንድ የኢትዮጵያ ዜጋ ናቸው። ስለዚህ ይህን በተመለከተ እንደው መንግስት ብቻ ሳይሆን ሌላውም ከመንግስት ጋር የግል ድርጅቶችም የባለሀብትም በጎ አድራጊዎች እነዚህን ማህበረሰብ ክፍሎች በደንብ አድርገን አሁን ካሉበት ሁኔታ እንዲወጡ ማድረግ ብንችል ቤት ሰጥተን ምግብ እንደዚህ አስፈላጊ መሰረታዊ ነገሮች ቢሟሉላቸው እና ከመንግስት ጋር ተቀራርበው ሰርተው ለጊዜው ወቅቱን ጠብቆ ቫይረሱ ኮንትሮል ውስጥ እስኪገባ ድረስ ብንረባረብ። ምክንያቱም መንግስት ብቻ ምንተው ነገር አይደለም፣ ለሆነ ግለሰብ ምንተው አይደለም፣ ለማህበራዊ ጉዳይ ብቻ ምንተው አይደለም። እና ምናልባት በጎ አድራጊዎች እንግዲህ ብዙ አሉን በሀገራችን፣ በጣም በጎ መልካም ስራ የሚሰሩ። ስለዚህ እነዚህ ማህበረሰብ ክፍሎች ተጋላጭነታቸው ከፍ ያሉ አደጋ ከፍ ያሉ እና የበሽታውም ስርጭት እንዲቀጥል ወይም እንዲከፋ ሊያደርጉ ከሚችሉት ማህበረሰብ ክፍሎች ስለሆኑ ትኩረት ያሻል፣ ጥንቃቄም ያሻል። እንግዲህ የአዲስ አበባ መስተዳደርም እንደምናውቀው ብዙ የሰራችሁ ነገሮች አሉ። አሁን ግን ወቅቱ ነው ሁሉንም ማህበረሰብ ክፍል ማዳረስ እና በተለይ የጎዳና ተዳዳሪዎች ጋር ትኩረት መሰጠት አለበት። የአካል ጉዳተኞችን ጉዳይ ማብረ ማየት እንችል ይሆን? በባህሪ የሌሎችን ድጋፍ የሚሹበት አጋጣሚ ሊኖሩ ይችላል እና እነሱ ጋር ያለው አካላዊ ርቀትን የመጠበቅ ሁኔታ በምን መልኩ መሆን ይኖርበታል? ምን ጥንቃቄ ያስፈልገዋል የሚለውን ነው። ጥሩ። እንግዲህ አንዳንድ ጊዜ በአጋጣሚው አስገዳጅነት የአካል ጉዳተኛ የሆኑ ሰዎች የሌላን እርዳታ የሚሹበት ወይም የሌላ ወገን አብሮነት የሚሹበት አጋጣሚዎች በሚኖሩበት ጊዜያቶች አሉ። ስለዚህ ቢሆን የሚመከርበት ምልክቱ የሌለው ሰው እጁን ታጥቦ ቢረዳቸው፣ እነሱም የግለሰብ ጋር ቅርበት ከኖራቸው በኋላ አካል ጉዳተኞች እጆቻቸውን መታጠብ፣ ንጽህናን መጠበቅ፣ የሚመከረው ምክር መከተል። እንግዲህ ምናልባት ምልክቱ ያሳየው ሰው ባይቀርባቸው የሚመከር እንደሆነ ነው ሀሳቤ። መልካም። ሌሎች ነጥቦችን ከማየታችን በፊት ጥቂት ፋታ ውስደን ብንመለስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ አድማጮች እንዲሁም የፌስቡክ የማህበራዊ ድረገጽ
ተከታታዮች ዝግጅታችን ጤናው በቤት ሆኖ በኮሮና ላይ ነው ትኩረት ያደረገው። በተለይ ደግሞ ማህበራዊ ርቀትን መጠበቅ የኮሮና ቫይረስ ስርጭትን ለመከላከል ያለውን ጠቀሜታና አተገባበሩ ላይ የእናንተን ትዝብቶች፣ ጥያቄዎችና ሐሳቦች እያነሳን እየተወያየን እንደምንገኘው ካፍታ ቆይታ በኋላ ተመልሰን እንገናኛለን። በአዲስ አቀራረብ በየቀኑ መተላለፍ ይጀምራል። ከሰኞ እስከ ቅዳሜ ከረፋዱ 3 ሰዓት እስከ 5 ሰዓት በኮሮና ቫይረስ ወረርሽኝ ዙሪያ ማንኛውንም ጥያቄ በመደወል ሊያቀርቡ ይችላሉ። በቀጥታ በስቱዲዮ ከሚመጡ ባለሙያዎች ምላሽ ያገኛሉ። በየአካባቢያችሁ ያለውን ሁኔታም ልታጋሩን ትችላላችሁ። ከሰኞ እስከ ቅዳሜ ከረፋዱ 3 ሰዓት እስከ 5 ሰዓት ጤናው በቤቶን ይከታተሉ። ዝግጅቱ በኢቲቪ ዜና፣ በኢትዮጵያ ሬዲዮ አገልግሎት፣ በኤፍኤም አዲስ 97.1 እና በኢቢሲ የፌስቡክ ገጽ በቀጥታ ይተላለፋል። ጤናው በቤቱ። ያልፋል። እናንተ ሁላችሁ ኢትዮጵያውያን ከኮሮና የሚከላከለው ሰራዊት አባላት ናችሁ። ሁላችንም ይህንን ሰራዊት ከተቀላቀልን ኮሮናን ባጭር ጊዜ የከፋ ጉዳት ሳያስከትል ልናሸንፈው እንችላለን። ይህንን ቫይረስ መከላከያ ብቸኛው መንገድ ራስን ማሸነፍና ርቀትን መጠበቅ፣ ንጽህናን መጠበቅ፣ በተቻለ መጠን ከንክኪ ራስን አርቆ ማስገኘት ስለሆነ ይህንን ሁሉም ዜጋ በከፍተኛ ኃላፊነት ስሜት በመተግበር ኢትዮጵያን ከሚገጥማት አደጋ መከላከል እንድንችል በከፍተኛ ትህትና ለመላው የኢትዮጵያ ሕዝብ በድጋሚ ጥያቄ ማቅረብ ፈልጋለሁ። ተመልሰናል። ከመልእክት በኋላ ጤናው በቤቶ ዝግጅታችን በአዲስ መልክ በአዲስ አቀራረብ ከሰኞ እስከ ቅዳሜ ከ3 ሰዓት እስከ 5 ሰዓት ድረስ በቀጥታ ስርጭት የሚቀርብ ይሆናል። በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ ብሔራዊ አገልግሎት እንዲሁም በኤፍኤም አዲስ 97.1 እና በኢቢሲ የፌስቡክ ገጽ ላይ በቀጥታ መከታተል ትችላላችሁ። ትዝብታችሁን፣ ሐሳባችሁን እንዲሁም ተሞክሯችሁን ማጋራት ትችላላችሁ። ስቱዲዮ ለሚመጡ ተመልካቾች ለሚመጡ እንግዶቻችንም ጥያቄዎችን ማቅረብና በቂ የሆነ ሙያዊ ምላሽ ማግኘት ትችላላችሁ። ቀደም ሲል የአካል ጉዳተኞችን ጉዳይ ስናነሳ ነበር። በልዩ ሁኔታ ተጨማሪ ሐሳቦች ብናይበት ጥሩ ነው ብዬ አስባለሁ። የአካል ድጋፍ የሚጠቀሙ አካል ጉዳተኞች ይኖራሉ። አብዛኛው የሚጠቀሟቸው ብረቶች ናቸው። ከዛ ጋር በተያያዘ እንደው የንጽህናው የጽዳቱ ሁኔታ ምን መምሰል አለበት የሚለውን ትንሽ ተጨማሪ ሐሳብ እናነሳ ብዬ ነው። ጥሩ። እንግዲህ የነዚህ አጋጣሚ ሆኖ ከቁሶች ጋር ቶሎ ቶሎ የመነካካት አጋጣሚ አላቸው። በእርግጥ ተጋላጭነታቸው ከኛም ጋር ከሌላውም ጋር እኩል ነው ከማንኛውም ማህበረሰብ ጋር። ምክንያቱም እኛም ሌሎቻችንም የቁሶቹን የመንካት አጋጣሚዎች አሉን፣ በስራም በተለያየ አጋጣሚ። ለእነሱ በዚህ ይህን በተመለከተ የተለየ አይደለም። ስለዚህ ማጽዳቱ ጋር በደንብ በጥንቃቄ ውሃ እንኳን በሳሙና አጋጣሚዎች ከሌሉ በሳኒታይዘር መያዣዎቹን፣ በእጅ መያዣዎቹንም ዊልቸሮቹንም ቢሆኑ ቶሎ ቶሎ ማጽዳትና ንጽህናውን መጠበቅ፣ በተለይ የምልክት ቋንቋ የሚጠቀሙ በምልክት ቋንቋ የሚግባቡ በተለይ ፊታቸውን ከመንካታቸው በፊት እጃቸውን በሳሙና በውሃ በደንብ አርገው ማጽዳት፣ ወይም በሳኒታይዘር አጋጣሚው ከሌለ በሳኒታይዘር በደንብ አርገው አጽድተው ኮሚኒኬት ማድረግ እንዲችሉ ነው የሚመከረው። መልካም። በፌስቡክ ገጻችን የመጣ አንድ ጥያቄ አለን፣ እሱን አቀርባለሁኝ። አባቡ ይባላሉ ጥያቄያችን። ለይቶ ማቆያ ውስጥ የሚሰሩ የጤና ባለሙያዎች ይኖራሉ። እነዚህ ባለሙያዎች
ስራ ሰርተው ወደ ቤተሰቦቻቸው ሊመለሱ የሚችሉበት አጋጣሚ ይኖራልና ምን ምን ጥንቃቄ ማድረግ ይችላሉ? እንዴት አይነትስ ርቀት መጠበቅ ሊጠበቅባቸው ይችላል የሚለውን በልዩ ሁኔታ እናየውስኪ። ጥሩ። እንግዲህ የጤና ባለሙያዎች ራሳቸውም ይህን ጉዳይ ተጠንቅቀው ስለሚያውቁ በሽታው የሚሰራጭባቸውን አጋጣሚዎቹን በተለይ አገልግሎት የሚሰጡት ጋር ተጋላጭነታቸው ከፍ ስለሚል ከማንኛውም ጤና ባለሙያ ከፍ ባለ ደረጃ ራሳቸውን ይጠብቃሉ። የሌላውንም ለሌላው በማሰብም በሽታው እንዳይሰራጭ በሚያደርግ ጥረት ላይ ሁሉም ጥንቃቄ ያደርጋል። ምናልባት አሁን ላይ ለበሽታው አገልግሎት ለመስጠት ወይም ሰርቪስ ለመስጠት ቀጥታ ፍሮንት ላይን ላይ ያሉ ቢሆኑ ከዛ ውጭም ያሉ ጤና ባለሙያዎች አብዛኛው ጊዜ ከታመሙ ሰዎች ጋር ነው የሚውሉት። ስለዚህ ከነዚህ ጋር አሁን ላይ በሽታው የለም የምንልበት ግለሰብ አስቸጋሪ ነው ካልመረመርን በቀር። ስለዚህ እኛ ጤና ባለሙያዎች ተጋላጭነታችን ከፍ ስለሚል አብዛኛውን ጊዜ ከሰዎች ጋር ያለንን ህብረትና ቅርርብነታችንን በሚመከረው ልክ እኛ ሰው ሌላውን ማህበረሰብ ክፍል እንደምንመክር ሁሉ ለሌሎች መጠንቀቅ ከኛ የሚጠበቅ ነገር ነው። እንግዲህ በዋናነት አገልግሎቱን የሚሰጡ ጤና ባለሙያዎች አንደኛ አብዛኛውን አሁን ለምሳሌ የካኮተቤ እዛው ነው የሚኖሩት። ውስን ሰዎች ወይ ተጋላጭነታቸው ዝቅ ካሉት ሰዎች ባሻገር አብዛኛው እዛ ነው የሚኖሩት። ግን ይሄ ማለት ወደ ቤት መምጣት አይቻልም ማለት አይደለም። ልብሱን ለብሰው ተጋላጭነታቸውን ሱፐርቫይዝ የሚያደርጉ ወይም ክትትል የሚያደርጉ ባለሙያዎች አብረው ይገባሉ። ይሄን አለባበስና ስርዓቱን መከተል በደንብ የሚያዩ የሚከታተሉ ተጋላጭነቱ ከፍ ያለውን ጤና ባለሙያ እዛው እንዲቆይ የሚደረግ ስርዓት አለ። ይሄ አንደኛው እንደ ሌላኛው ሕክምና እንደው ለብሰን ቀጥ ብለን የምንገባበት ሳይሆን በሩቅ ልብሳችን ቀይረን ተስተካክለን ማድረግ ያለብን ፕሮቶኮል ሁሉ ተከትለን የምናረገው ነው። ልብሱን በምናወልቅበት ጊዜ ነው ከፍ ያለ ጥንቃቄ የሚያስፈልገው። በዚህም ሰዓት ላይ ባለሙያ ቆሞ ስቴፑን ጠብቀን ራሳችን በመስተዋት እያየን ነው ልብሱን የምናወልቀው። ስለዚህ ሙሉ ጥንቃቄ ነው የሚያረግ ሰው ወደ ቤቱ መሄድ ይችላል። ግን ማህበራዊ ግንኙነቶች ጋር ከፍ ያለ ጥንቃቄ መወሰድ አለበት። ምክንያቱም ሌላም ዓለም ክፍል ላይ የጤና ባለሙያዎች በተለይ ይህን ጉዳይ ሳያውቁ ለሌላው ማህበረሰብ የማሰራጨት አጋጣሚዎች ስላሉ ጥንቃቄ መወሰድ አለበት። መልካም። መስመር ላይ ጠያቂ አሉን። ሄሎ ሄሎ ሄሎ። ጤና ይስጥልን። ኮልፌ ገመት ይባላል። እሺ፣ ጥያቄ ሀሳብ ማቅረብ ይችላል? የታዘብኩት ነገር ምን መሰለህ፣ አውቶቡስ ማቆሚያ አውቶቡስ አራት መቶ በላይ ተፈልፎ አራርቃ ስለተባለ ብቻ ሾፌሮች ያው ደሞዛቸው አይቀንስም፣ ሀያ ሰው ብቻ ነው አስፋፎ የሚሄዱት። ይሄ የሀገር ጎዳሞ እና የሚቀረው ምሽት አንድ ሰዓት ተኩል ህዝቡ የቀረው ሀያ ሰው ጭኖ መተው አለማሳፈር ወይም ደግሞ ጉሮ 250 ሰው ጭኖ አትራፊም አልነበረም አንበሳ። አሁን ሀያ ሰው ጭኖ እንዴት አትራፊ ሊሆን ይችላል? እንደገና ደግሞ ከኮቪድ የወረደ ሰው ተመልሶ ታክሲ ይገባል። አሁን ተቆጣጠር ነገር ነው ወይስ ምንድን? ሀያ ሰው ተሳት ወይም ሰባ አድርጎ ስምንት አድርጎ እንዲሳፈር ማድረግ ነው እና 400 ሰው መርካቶ ቀርተን ሀያ ሰው ብቻ ነው ጭኖ ወደ ሰፈር የወሰደው። ከዛ በኋላ ደግሞ የታክሲ መንገድ አለ። ታክሲ ላይ ጎን ለጎን ተቀምጠን አውቶቡስ ላይ የተጠነቀቅ ነው ተመልሰን ታክሲ ላይ ፌር እናደርጋለን። ይሄ አካሄድ ሪፋን ኢኮኖሚ አንድ አይጉዳም ወይ? የማፌ ስራ ነው ወይ የሚሰራው ወይም ሙሉ የአውቶቡስ አገልግሎት ይገል? ሌላ ደግሞ የታዘብኩት ምንድን ነው፣ ምግብ ቤቶች በምግብ ደረጃ እንዴት ነው? እስካሁን ብዙ ተራራቁ ይባላል፣ እጅ ታጠቡ ይባላል። አብዛኛው ህዝባችን ነጋዴው ክፍል ከምግብ ቤት ሆቴል ነው የሚመገበው። በምግብ ቤት በኩል ያለው ምግብ አስተናጋጅ ወይም ምግቡን የሚያዘጋጁ ሰዎች በምግብ አዘጋጃጀታቸው ቫይረሱ በዛ አይተላለፉም? የንጽህናቸው ጉዳይ እንዴት እየታየ ነው? በምግብ በኩል መንግስት ምን ነገር አድርጓል? በዛ በኩል ነው ከፍተኛ የሚተላለፈው ይሄ ግምት እና ምግብ አዘጋጀት በሆቴል ሻይ ቤት፣ ብስኩት ቤት፣ ሆቴሎች ሁሉ ይሄ በሙሉ እንዴት ነው በምግብ በኩል ያለው የመተላለፊያ መንገዱ ቢያስረዱ።
እና ይሄ ደግሞ ከኮሮና ይልቅ ነሃቡ አገሩ ነው የሚፈጅ ነው የምፈራው። ይሄ ምንድነው በሁሉም ቦታ መርካቶ ውስጥ አሁን ትናንት ዞሬ ነበረ እና ሆቴል በሙሉ ባዶ ናቸው። ኢኮኖሚው በጣም እየደቀ ነው። መንግስት ከሁለት ወር በኋላ ህዝቡን እንዴት ሊያስተዳድር ነው? ሌላው ነገር ደግሞ ይሄ ህዝብ እኮ ካጣ ምንላቆጣ መንግስትን ይበላው ይበላናል። እርስ በርስ ነው ወተን የምንበላለው። በኢኮኖሚ ዙሪያ እንዴት ታይቷል? አማራ ክልል መንግስት አቆመ፣ ኦሮሚያ አቆመ፣ ደቡብ አቆመ። መርካቶስ ምግብ የሚበላው ህዝብ በሙሉ ከክፍለ ሀገር የሚመጣ ነው። ኢኮኖሚው በጣም እየወረደ ነው። ወይም በጭንብል መከላከያ ተደርጎ ህዝቡ ስራ ማቆም እንደሌለበት ነው የምረዳው። እና ከሁለት ወር በኋላ መከላከያ ፖሊሱ ራሱ ይበላል ኢኮኖሚ ከጠፋ። እና ይሄ ነገር እንዴት ነው የታየው? ኢኮኖሚው ጉዳይ ከሁለት ወር በኋላ መንግስት ህዝቡ ማስተዳደር ይችላል ወይ? ኢኮኖሚው በጣም እየወረደ ነው። ኮሮና ላይ ያለ በጣም ትክክል መደረግ እንዳለብን የሚገባኝ አመተሰው በምግብ በኩል ያለሁት እና የአውቶቡሱ ወርጄ እንደገና ታክሲ ውስጥ ሲሆን እያደረኩ ነው። አመሰግናለሁ። እናመሰግናለን። ትዝብቶን እና የእርሶን የግል ተሞክሮና ያዩትን ነገር ስለነገሩን እጅግ እናመሰግናለን። አንዳንዶች ሀሳቦች ላይ ምናልባት መልስ መስጠት የሚያስፈልግ ከሆነ ማየት ጥሩ ነው ብዬ አስባለሁ። ከምግብ ጋር የተያዘው የትራንስፖርት አካባቢ ያለው የሰዎች መጠጋጋት ጋር በተያያዘ ያለውን የተጋላጭነት ሁኔታ እንዴት ማየት ይቻላል፣ እንዴት ማስተካከል ይቻላል የሚለውን ነው። ጥሩ እንግዲህ የአንዳንድ ከተማ መስተዳደር እና ክልሎችም በራሳቸው አሁን የህዝብ ማመላለሻ እንዳይመጣ የከለከሉ ከዛ ደግሞ ውስጥ ለውስጥም ባለው ትራንስፖርት ውስን ሰዎችና ከግማሽ በታች አድርገው በርቀት እንዲጭኑ የተደረገው ሀሳብ ጥሩ ነው። ይሄ በህግና በደንብ ብቻ ሳይሆን ማህበረሰቡ በየትኛውም አጋጣሚ መተፋፈንን፣ መቀራረብን፣ በግድ የአካላዊ መቀራረብን የሚያመጡ ነገሮች ላይ ጥንቃቄ ማድረግ ነው። ለምሳሌ ታክሲው ህግ ብቻ ስለሚያይ አይደለም የሚጭነው። ታክሲ ሹፌሩም ሌላውም ማህበረሰቡም በዚህ ልክ ጥንቃቄ መውሰድ አለበት። የግድ ህግ አስከባሪ አካል እዛ መኖር የለበትም። ለምሳሌ ሁለት ለሁለት ከመቀመጥ አንድ ሰው ደብል ከፍሎም ወይም ያንን የሌላኛውን መቀመጫ ሸፍኖም ቢሆን ቢሄድ እስከ ህግ ድረስ ለምን እንደርሳለን? ጤናችን ለእኛ ነው። ጤና በሽታው ከመጣ በኋላ በህግ አንመልሰውም እና በህግ ጉዳዩ ብቻ ይዳኝና የሚል ነገር እንደው ባይኖር እና ማህበረሰቡ ያስተዋለውን ነገር እዛው ተነጋግሮ መፍታት፣ ርቀትን መጠበቅ በሚያስችል ሁኔታ ላይ ግንዛቤ እንግዲህ እየሰጠን ነው። በዚህ ጥንቃቄ ቢወሰድ ጥሩ ነው። ምናልባት ትራንስፖርት አካባቢም እየተደረገ ያለውን ነገር እናበረታታለን። መስኮት ከፍተው እንዲጓዙ የሚደረግበት አለ። የህዝብ ማመላለሻዎች ላይ ተሳፋሪዎች ሲገቡ እጃቸውን በአልኮል አጽድተው እንዲገቡ የሚደረግበት እድል አለ። የመኪኖቹን የውስጥ አካሎች ብረቶቹ ንጽህናቸው እንዲጠበቅ ይደረጋል። ይሄ ጥሩ ጅምር ነው፣ በረከት ያለበት ነው። ተገልጋዩም በዛው ልክ መረዳት፣ መተዛዘን እና ለራሴ ብሎ መጠንቀቅ ያስፈልገዋል ማለት ነው። በጣም እንግዲህ ከዚህ ጋር ተያይዞ ኢኮኖሚ እንደው የኢኮኖሚ ባለሙያም ባልሆን የዓለምን ኢኮኖሚ ጅምሩ ላይ ራሱ በዓለምን የእድገት መጠን በ0.3 እስከ 0.5 ድረስ ዝቅ ሊያደርግ እንደሚችል፣ አሁን ላይ ደግሞ ከዛ የበለጠ ኢኮኖሚን ሊጎዳ እንደሚችል ግልጽ ነው። ከኢኮኖሚው ከገንዘቡ ህይወት ስለሚበልጥ ኖረን ስለሆነ ኢኮኖሚን የምናስበው አያስፈልግም ሳይሆን ህይወት ይቀድማል፣ ጤንነት ይቀድማል። ከዛ በተጓዳኝ ያሉ ጉዳዮች በሙሉ ያስፈልጉናል። ግን ጤናን ማስቀደም የመኖር ያለመኖር ጉዳይ ስለሆነ ጥንቃቄ በሚወሰደው ጥንቃቄ ላይ እንደው ዋናው ፎከስ ኤሪያችን መሆን ያለበት ግለሰብ ጤንነቱ፣ በዚህ ላይ ብንቃኝተን ብናይ መንግስትም እየወሰደ ያለው እርምጃ ለእያንዳንዳችን ጤና እንደሆነ መንግስት ከሚወስደው እርምጃ ባሻገር እኛም ተሳታፊ ብንሆን ብናግዝ ማህበረሰባዊ የሆኑ የራሳችን አስተዋጽኦ ብናረግ ነው በሚለው እንደው በደንብ ማህበረሰቡ በደንብ ቢነቃ የሚል ምክር አለ። ከዚህ ከምግብ ቤቶች ከምግብ ቤት አስተናጋጆች እና ከተጠቃሚዎች አንጻር ምን ምን ጥንቃቄዎች ያስፈልጋሉ? ከንጽህና አኳያ ሊሆን ይችላል፣ ርቀትን ጠብቆ ከመስተናገድ አንጻር ሊሆን ይችላል። እዚህ ላይ ምን ማለት ይቻላል? ጥሩ እንግዲህ
አስተናጋጆች አካባቢ መስተንግዶ ሚንስ ቤት የሚሰሩ ግለሰቦች ከየትኛውም በበለጠ በሽታው ሊያሰራጩ ከሚችሉ ምንጮች ናቸው። እነዛ ግለሰቦች ቢታመሙ ለብዙሃን አንድ ጊዜ የመሰራጨት አጋጣሚ ይፈጥራል። ስለዚህ ምልክቱ ያለው ሰው በእንደዚህ አይነት አገልግሎት ወይም ስራ ላይ ባይሳተፍ እንግዲህ ተቋማትም እነዚህ አይነት ማህበረሰብ ክፍሎቹን ለይቶ አውቆ ምልክቱ አለኝ ረፍት ይሰጠኝ በሚልበት ጊዜ እንግዲህ ይሄም ቀናነት ያስፈልጋል። ምልክቱ ካለ ከስራ ረፍት አድርጎ ቢቆይና ምርመራ አድርጎ ጤና ተቋም ሄዶ ራሱን ቢያቅ ጥሩ ነው። ምልክቶቹን ካሳየ እንግዲህ ምልክቶቹን ካላሳየ ማድረግ ያለበት አዘውትሮ አንድን ሰው አግልግሎትን ከመስጠት አስቀድሞ አዘውትሮ እጅን መታጠብ ከሌላው ማህበረሰብ በበለጠ እያንዳንዷ ቅጽበት ላይ ሳሙናና ውሃ በደንብ መታጠብ እንግዲህ ለነዚህ ስራዎች በውሃና ለሳሙናም ቅርብ ስለሆኑ አጋጣሚውን ጥሩ ነው አዘውትሮ በፊት ከሚሆነው በበለጠ መታጠብ። እንግዲህ እንመለስባቸዋለን ቀሪ ነጥቦችን። መስመር ላይ ጠያቄ አለን አስተናግደን እንጣ። ሄሎ አቤት። ሄሎ ተናስተልን አብራስተልን ማስተዋወቅ ይችላሉ ስሙን? ከአርባ ምንጭ ይቀጥሉ ጥያቄውን። እና አንድ የሆነ የተነጋካ ነገር ነበረ። ስጋ ከዚህ አሁን ስጋ እንደምንበላታ ለስጋ እያዛል ምናምን ለሉ አንዳንዶች ማለት ነው። ምናሉም በደንብ እየተሰማን አይደለም። ጥራት በስጋ መብላት አይቻልም። ስጋ ከበላ ቁሪና ይይዛል ምናምን ለሉ እውነት ነው ውሸት ነው? ተሰምቷል ዶክተር? እሺ እሺ ይቀጥሉ እስኪ። ሌላ ደግሞ እቺ አሁን ባለ ወጣቷ 24 ዓመቷ መጀመሪያ አለባት ተብላ ገብታ ነበራ። ወጣቷ 24 ዓመት ልጅቷ አለ ተብላ ተጋብታ ከዛ ደግሞ ቆይታ ፈቃድ የለም ተባለው። እንዴ መድኃኒቱ ተገንቶ ነው በምን ኬዝ ነው እንዴት አይደለም ነው አልገባልኝም። እሺ እሺ እናመሰግናለን። ጥያቄዎቹ ተደምጠዋል፣ ምላሽ ሰጥባቸዋል፣ ይከታተሉ። መልካም። ቀደም ሲል የጀመርናቸው ነጥቦች ላይ በደንብ እንምጣ። ምግብ ቤት አስተናጋጆች ከወትሮ በበለጠ እጅን በሳሙና በውሃ በደንብ መታጠብና ስራቸው መቀጠል እንደሚችሉ ተነስቷል። ተስተናጋጆች በኩል ምን ማድረግ ይቻላል? ርቀትን ከመጠበቅ አንጻር ሊሆን ይችላል፣ ንጽህናን ከመጠበቅ አንጻር ሊሆን ይችላል። ሌሎች ማድረግ የሚችሏቸው ነገሮች ካሉ አብረን እናያቸው። ጥሩ። እንግዲህ ምናልባት የአስተናጋጆች አካባቢ በተጨማሪ አንድ ጓንት የሚያደርጉ በጓንት የሚያገለግሉ ሰዎችን አያቸዋለሁ እና ጓንት አንደኛ ለግለሰቡም ቅድም እንደጠቀስነው ሪስክ ነው። ብዙ አይነት ተጋላጭነት አለ፣ ብዙ ነገር ይነካል። ስራው ባህሪው ራሱ እንዲነካካ የሚያደርግ ስለሆነ በተለይ ጓንት ባይደረግ አዘውትሮ መታጠብን ስለሚያዘናጋና በሽታው እንዲሰራጭ መንስኤ ስለሚሆን እንግዲህ የምንገለገል ሰዎች ማህበረሰብ ክፍል በሙሉ ምልክቱ ካለ ሲጀምር ቤት አካባቢ ራሳችን ብናቆይ እንቅስቃሴ አይመከርም። ሆቴሎች ብዙሃን የሚሰበሰብ ላይ የትኛውም የጉንፋን ምልክት፣ ሳል፣ ትንፋሽ ማጠርና ትኩሳት ሲኖር ፈጠን ብለን ወደ ሕክምና ማዕከል መሄድ፣ የትኛውም ጤና ተቋም ላይ ሄደን ቶሎ አገልግሎት ለማግኘት ሁለት ጥቅም አለው። ቶሎ ፈጥኖ መሄድ አንደኛ ግለሰቡ ወደ ከፋ አይነት ደረጃ እንዳይደርስ ሕክምና እርዳታ ሲደረግ ቶሎ የማገገም እድል ይሰጠዋል። ሁለተኛ ሌላው ማህበረሰብ ክፍል ላይ እንዳይተላለፍ አጋጣሚውን ይሰጠናል። ስለዚህ ይህን ተከትሎ ምልክቱ ያለው ሰው ባይሄድ፣ ምልክትም ከሌለን ርቀታችን ጠብቀን ማህበራዊ ኑሯችንን የሚባለውን የሁለት አዋቂ እርምጃ ያህል ራቅ ማለት በአንድ ማዕድ ላይ ከምንሰበሰብ የየግል ብንመገብ ያ መቀራረብን ሞርም ስለሚያቀራርብ እዛ እንደዛ ከሚሆን በየግላችን አሁን ለጊዜው ማህበራዊ ቅርርብነታችንን ብንገታው። ምክንያቱም ወቅቱ አሁን እንደዚህ አይነት ማህበራዊ የሆኑ ግንኙነቶችን የምናስቀጥልበት ስላይደለ ሆቴሎች አካባቢ አስተውያለሁ። አሁንም እንደ ቀድሞ ሰብሰብ ብሎ መብላት፣ ሰብሰብ ብሎ መጫወት፣ ሰብሰብ ብሎ ማሳለፍ ነገሮች ይታያሉ። ይሄ አይመከርም፣ ቢቀር ጥሩ ነው። መልካም። ሆቴሎች ብቻ ሳይሆን አሁን ሌሎች አገልግሎት መስጫ ተቋማት አካባቢም የሰዎች ቁጥር በርከት ብሎ የሚታይባቸው ቦታዎች አሉ። ለምሳሌ ወፍጮ ቤቶች አካባቢ፣ እህል የሚሸጥባቸው ቦታዎች አካባቢ ብዙ እናቶች በጣም በቅርበት ተሰብስበው የሚታይበት ሁኔታ አለ። ሌሎች ቦታዎችም ሌሎች አካባቢዎችም እንመለሳለን። እዚህ ላይ ሀሳብ ካለን እንጨምራለን። ከዛ በፊት ግን መስመር ላይ ጥያቄ ብናስተናግድ ጥሩ ነው። ሄሎ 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 ጤና ይስጥልን
አንድ እንትን ነበር ጥቆማ ነበረ። እሺ ይቀጥሉ ጥቆማ። ቶያ ካዋቁ ወጣቶች አሉ ቮሊቦል መረብ ኳስ የሚጫወቱ 20-30 ሚሊዮን ወጣቶች ናቸው የሚጫወቱት። እባካችሁ ዘር እንትን ያጠለጠለበት እንደገና ደግሞ ስፖርቱ ራሱ አይፈቀድም ተብሏል። እባካችሁ ይባሉ ራሱ በቃ ሊሰሙ አይችሉም። 20-30-40 ይሆናሉ። እና ለእነሱ አሁን መንግስት አንድ መፍትሄ ቢሰጠን። እየቀኑ ነው የሚጫወቱት። እንደገና ደግሞ አቃቂ ቃሊቲ ፖሊሶችን ማመስገን ፈልጌ ነው። ገበያ ላይ በትላንትና ሰዓት 50 ኪሎ ጤፍ 3000 ብር ነበር ሲሸጥ የነበረው። እና በቃ ገብተው በትክክለኛ ዋጋ እንዲሸጡ አድርገዋል። ስራቸው እንዲቀጥሉበት እነሱንም ለማመስገን ፈልጌ ነው። እሺ እናመሰግናለን። ጥቆማዎትም ምስጋናዎትም ደርሷቸዋል ብለን እናምናለን። መልካም። ይሄ በተለያዩ አጋጣሚዎች ሰዎች በብዛት ሆኖ ሰብሰብ ብሎ የሚከውኗቸው ነገሮች ይኖራሉ። ቀደም ሲል ለተነሳው ስፖርታዊ ውድድር ሊሆን ይችላል። ሌሎች ማህበራዊ ነገሮችም እንደዛው ጨዋታዎችም ይስተዋላሉ። ብዙ ሰዎች ተማሪዎች በተለይ ከትምህርት ገበታቸው ላይ አይደሉም ያሉትና ቤት እንዲውሉ ነው የተባለው። ቤት ውስጥ ከመዋል ግን ሰፈር አካባቢ ሰብሰብ ብሎ አንዳንድ ጨዋታዎችን ማድረግ፣ ሌላም የቅርብ ወግ የማውጋትም ነገሮች አሉ። በጣም ብዙ ሆኖ ተሰብስቦ ርቀትን ሳይጠብቁ በጣም ተቀራርበው የማድረግ ነገሮችም ብዙ መንደሮች ላይ የሚስተዋል ነው። መንገድ ዳር እንደዚህ የሚስተዋል ነገር ነው። ሌላ ጥያቄ እንቀበልና እንመለሳለን። ሄሎ ሄሎ። ጤና ይስጥልን። መሐመድ ይባላል ከአዲስ አበባ ነው። እሺ መሐመድ፣ ጥያቄ ሐሳቦን ይቀጥሉ እስኪ። እሺ ሳሙናና ውሃ የሌለበት አካባቢ ምን አይነት አማራጮች በተሰቡ ይጠቀም ይመረጣል ወይም አለ አማራጮች አሉ ወይ ነው አንደኛው። እሺ እንግዲህ ሰዎች ይንቀሳቀስ አንዳንዴ በትልፍ ወቅት እንድትተላለፍ የመለካከት ትግል ይኖራልና እሱስ ምን ያህል ሪስክ አለው ወይም ምን ያህል አጋላጭ ሊሆን ይችላል? ምግብ እንቅስቃሴ ላይ ያለ ሰው ዝም ብሎ ቢተላለፍ እንዴት ሊሆን ይችላል? ሌላኛው እንግዲህ እንደ ስካርፍ አይነት ሻርፕ አይነት ነገር ሰዎች ያደርጋሉ ይህንን ሊከላከል ይችላል በሚል በማሰብና ያህል ቀርፈዋል ይህንን በማለት ያህል ነው። አመሰግናለሁ። እናመሰግናለን መሐመድ። ጥያቄዎቹ ተደምጠዋል፣ ምላሽ ይሰጥባቸዋል። ይከታተሉ። መልካም። የመሐመድን ጥያቄዎች እንመልከት እስኪ። የመጀመሪያው ከሳሙናና ከውሃው በማይኖርበት አጋጣሚ ያሉት ሁኔታዎች እኔ ጥሩ እንግዲህ በስራ አጋጣሚም በተለያየ አጋጣሚ ውሃና ሳሙና በማናገኝበት አካባቢ የምንሄድ ከሆነ ማድረግ ያለብን የእጅ ማጽጃ ሳኒታይዘር በሕክምና የሚመከር የሚዘጋጀውን ወቅቱ ኤክስፓይሪ ዴት ያላለፈ እንደሆነ አይተው እሱን ገዝተው መጠቀም አንደኛው አማራጭ ነው። ምናልባት እንደው ወደ ገጠር አካባቢ ክፍለ ሀገር አካባቢ ሳሙናን በበቂ በጊዜ ማግኘት በራሱ ችግር ሊሆን ስለሚችል እሱም አንደኛው ነገር ነው። ሳኒታይዘርም ባይገኝ ሳሙናም ባይኖር ውሃ መቼም ይኖራል። ስለዚህ አሁን ላይ የእኛ ማህበረሰብ ቀደም ብለውም አሽ በአመድ በደንብ አድርገው መታጠብ ይቻላል። አንደኛው ሳሙና አማራጭ ከሌለ በአመድ በደንብ ተደርጎ መታጠብ ይችላል። እንዲሁ ካለመታጠብ የተሻለ ነው። ሳሙና አክሰስ አማራጮችን የማናገኝ ከሆነ የሚመከር ነገር ነው እና እንዲወድም እንደዛው የምናገኝ ከሆነ ሳሙና ከሌለ ውሃ ግን ያው ውሃ ያለበት ሄደንም መታጠብ። በእርግጥ ሳኒታይዘር ውሃ አማራጭ በሌለበት ብቻ የሚመረጥ እንጂ የሚመከረው ጥሩ ለመከላከል በተለይ እጅን ለማጽዳት ውሃና ሳሙና ለ20-30 ደቂቃ በሳሙና ፍትግ አድርጎ በደንብ ማጠብ ይኖርብናል ማለት ነው። ሌላው በተለያዩ አጋጣሚዎች ሰዎች ሲተላለፉ ሊሆን ይችላል። መንገዱ ጠባብ ከመሆኑ የተነሳ መተላለፍ በሚኖርበት ሰዓት መነካካት አጋጣሚዎች ሊኖሩ ይችላሉ። እነዚህ እንዴት እናያቸዋለን?
ጥሩ እንግዲህ እንደላላቸው ወይ አላላቸው አጋጣሚ እንግዲህ ንክኪ ላይ አጋጣሚ የሚያስል ሰው ሊገጥመን ይችላል። አካላዊ የሆነ ንክኪም ወይም አሁን ምን ነው አካላዊ ርቀትን ጠብቁ የሚባለው ነገር አስቸጋሪ ያረጋል። ብቻል በዛ ያለ ሰው የሚተላለፍ መንገድ ላይ አዘውትረን ወይ መንገድ ቀይረን መሄድና አዘውትረን በዛ መንገድ አለመጠቀም። ለምሳሌ አሁን አዲስ አበባ አካባቢ ፒያሳ እንደዚህ ሜክሲኮ አካባቢ ሰው በሚበዛባቸው ወደ 22 እንደዚህ አሁን ላይ አደጋዎች ናቸው ሰዎች በዛ አጋጣሚውም ግለሰቡ ፈልጎ ሳይሆን አጋጣሚው ያቀራርባል። ስለዚህ እነዚህ ቦታ ላይ እንግዲህ የሚመከረው ቢቻል አላስፈላጊ እንቅስቃሴዎችን በሙሉ በመክታት በተለይ ብዙ ረፍት ላይ ያሉ ሰዎች አሉ እነዛ ቤት ቢቆዩ አላስፈላጊ እንቅስቃሴዎች በሙሉ ባይደረጉ ሰው በማይበዛባቸው አጋጣሚዎችን ጠብቀን ብንንቀሳቀስ ግድ በሆነበት አጋጣሚዎች ላይ እንደዛ ብናረግ ያ ከዛም ውጪ እጅን አዘውትሮ መታጠብ ጥንቃቄዎች በዛ አጋጣሚ እንግዲህ በምንንቀሳቀስበት ጊዜ አዘውትረን ሳንታጠብ ወደ አፍና አፍንጫ አይን አካባቢ አለመንካት አንደኛው ማረግ የምንችለው ነው። ግን የሚመረጠው አላስፈላጊ እንቅስቃሴዎችን መቀነስ ተጋላጭነታችንን ይቀንሳልና በዛ ልክ ቢሆን ጥሩ ነው መሆንም አለበት። መልካም ከስካር ጋር ተያይዞ የተነሳል ነገር አለ። ይሄ እንግዲህ ብዙ ሰዎችም የሚጠይቁት የሚያስቡት ይመስለኛል ማስክ በማይኖርበት ጊዜ ፊት መሸፈኛ በሌለበት አጋጣሚ በፋብሪካ የተመረተ የተለያዩ አማራጮችን ሰዎች የመጠቀም ድሎች ይኖራቸዋል። እስቲ አብረን እንመልከተው ብዬ ነው። ጥሩ ነው እንግዲህ ማስክ በህክምና የሚመከር ተለይቶም ምን ያህል የቀዳዳዎች አሉት ቀዳዳው ምን ያህል ስፋት አለው ቫይረሱ መጠንና ያ ቀዳዳ ቫይረሱን የማስተላለፍ ወይ የትኛውም ጀርም የማስተላለፍ አቅሙን ምን ያህል ነው የሚለው ቼክ ተደርጎ ነው በህክምና የሚመከረው በሚመከርበት ወቅትና ቦታ ላይ ተገቢ በሆነ ቦታ ላይ። ስለዚህ በእንደዚህ ተገቢ በሆነ ቦታ ላይ የምንለብስ ከሆነ ማስክ ነው የሚመከረው በህክምና የሚመከር ማስክ በሚመከር ቦታ ላይ በተለይ የታመሙ ሰዎችን አብረን ምንሆን ከሆነ ቤተሰብ ከሆነን ወይ ምልክቱ ያለው ሰው ወደ ጤና ተቋም እስኪሄድ ድረስ ባለው አጋጣሚ ማስክን ስናረግ ካለ እሱ ማስክ ከሌለ ግን ምንም ካለማረግ ይሻላል። በተለይ የሚያስለው ሰው ቢሸፍን ብናኞቹ ብን ብለው ርቀው የመሄድን አጋጣሚ ስለሚይዛቸው ኮንቴን ስለሚያረግ ይመከራል። በተለይ ምልክቱ ያለው ሰው የሚያስለው ሰው ባለው ጨርቅ በተለይ ወፈር ባለ ጨርቅ መሸፈኑ ብናኙ ርቆ እንዳይሄድ እዛው የመያዝ አጋጣሚ ስላለው ይመከራል። ጥሩ ነው ከምንም ይሻላል። መልካም። ሌላው በፌስቡክ ገጻችን ከመጡልን ጥያቄዎች መሃል የልጆችን እንዴት መቆጣጠር እንደሚቻል የሚጠይቅ ነው። በተለይ ርቀታችንን በየትኛውም እድሜ ክልል ያለ በየትኛውም የጤና ሁኔታ ውስጥ ያለ ርቀቱን ቢጠብቅ ጥሩ ነው የሚል መልእክት ቀደም ሲል ሲተላለፍ ነበር። ልጆችን በምን መልኩ ነው ይሄንን ተረድተው ገብቷቸው ርቀታቸው እንዲጠብቁ ማድረግ የሚቻለው? ምናልባት በሥራ አጋጣሚ ከቤት ውጪ ውሎ የሚመጣ ሰው ወደ ቤት ሲገባስ ከነሱ ጋር የሚኖረው ርቀት ምን መምሰል አለበት የሚለውን ጨምረን እንመልከተው። ጥሩ እንግዲህ ይሄ እንግዲህ ማህበ አንደኛው አስቸጋሪነቱ ለህፃናት ለማስተማርም ተደራሽነትም ለማድረግ አስቸጋሪው በዚህ ወቅት ነው። ምናልባት ውጪ ውለው የሚመለሱ ቤተሰቦች እጃቸውን ሳይታጠቡ በሳሙናና በውሃ በምንም አጋጣሚ ህፃናትን ባይነኩ ይመረጣል። እጆቻችን በደንብ አጽድተን ልጆቹን መቅረብ ካለብን ምልክቱ ከሌለ ስንቀርብ በዛ ልክ ነው መሆን ያለበት። የአካላዊ ርቀቱን መጠበቅ ቢቻል በተቻለ መጠን ቢጠበቅ ጥሩ ነው። ግን የምታጠባ እናት መቼም ማጥባት ስላለባት አንዳንድ ለነሱ የምናረጋቸው እርዳታዎችም ልብስ ማልበስ ሌሎች ነገሮችም መቅረብን በግድ ስለሚያመጣው ይህን በምናረግበት ጊዜ ምልክቱ ያለው ሰው አይመከርም። ምልክቱ ሳይኖር ሲቀር ግን እጆቻችን ታጥበን ነው እነሱ ጋር መቅረብ ያለብን። እንግዲህ ለልጆች አሁን ኳስ ሜዳም ትምህርት በሌለ አሁን የለም። ስለዚህ በየሰፈሩ አብሮነት በአብሮ ማሳለፍ
የሚመከር እንዳይደለ ልጆችዬ፣ እኔ ዶክተር ወልደሰንበት እባላለሁ። በሽታው ኮሮና ቫይረስ የሚባለው አያጅቦ ነው፣ በደንብ ያማል፣ ይገላል፣ መጥፎ ነገር ነው። ስለዚህ ይሄ የሚተላለፈውና እኛ ጋር የሚመጣው ራሳችን እጃችንን በሳሙናና በውሃ ሳንታጠብ ስንቀር፣ ንጽህናችን ሳንጠብቅ ስንቀር፣ ቤተሰቦቻችንን ምክር ሳንሰማ ስንቀር ስለሆነ እባካችሁ ቤታችሁ ቆዩ። እጆቻችሁን ሃፒ በርዝደይ የሚለውን እየዘፈናችሁ ለሶስት ጊዜ እስክትዘፍኑ እጆቻችሁን በሳሙና አድርጋችሁ በደንብ ታጥባችሁ ምግብ እንድትበሉ፣ ሌላ ጨዋታና መሰል ነገሮችን ለጊዜው ቤተሰብ እስኪመክር ድረስ ባታረጉ ይመከራል። ይህን አድርጉ። አመሰግናለሁ። በጣም ጥሩ መልእክት ነው። ለልጆችም ለወላጆችም ጭምር የተላለፈ ነው። ሌላው ይሄ ውጪ ውሎ ከመምጣት ጋር በተያያዘ ጫማ አድርጎ ወደ ቤት ውስጥ መግባት፣ ጫማን መጠቀም፣ መጫማት እና ይህን ቫይረስ ለመከላከል ያለው እድል ምን ይመስላል? አጋላጭነትም አለው ወይ የሚል ጥያቄ መጥቶልናል። ጥያቄውን ትንሽ ለማስተካከል ሞክሬ ነው። በፌስቡክ የመጣ ጥያቄ ነው። ጥሩ። እንግዲህ አሁን ቅድምም እንዳልነው በዋናነት ወደ አፍ፣ ወደ አፍንጫ፣ ወደ ፊት አካባቢ ቫይረሱ የመቅረብ አጋጣሚ ሲኖር ነው ወደ ሰውነታችን ሊቀላቀል የሚችለው። እጅ ታጠቡ ስንል ሌሎች የግል ንጽህናዎች እንደተጠበቁ ሆኖ እንደሆነ ማህበረሰቡ መረዳት አለበት። ውለን ስንመጣ ምን ረግጠን፣ ምን ላይ ነክተን፣ ምን ነክቶን እንደሆነ አናቅምና እጅ መታጠብ ሌሎችንም ንጽህናችንን መጠበቅ የሚመከር ነገር ነው። በጫማ ለምሳሌ ቫይረሱ ቢመጣ የቆሸሸ ነገር ቢነካን ያንን በእጃችን የመንካት አጋጣሚ ቢኖርና ባልታጠበ እጅ ወደፊት አካባቢ የምነካ ከሆነ ቫይረሱ ወደ ሰውነታችን ይቀላቀላል፣ በሽታንም የማምጣት እድል ይመጣል ማለት ነው። መልካም። ሌላው በዚሁ በፌስቡክ ገጽ ከመጡልን ጥያቄዎች መሀል ስጋን መብላት፣ ጥሬ ስጋ መመገብ ለኮሮና ቫይረስ ኮቪድ-19 ያጋልጣል ወይ የሚል ጥያቄ መጥቷል። ቀደም ሲል በስልክም እንደዚሁ አይነት ተመሳሳይ ጥያቄ ቀርቦልን ነበር። አያይዘን እንመልከተው። ጥሩ። እንግዲህ ቫይረሱ ህይወት በሌለ ነገር ላይ ወይም በደንብ ባልበሰሉ ነገሮች ላይ መቆየት እንደሚችል ግልጽ ነው። ስለዚህ አሁን ላይ ጥሬ ስጋ መብላት የሚመከር ወቅት አይደለም። በተለይ ንጽህናውን ያልጠበቀ ሊሆን የሚችል ከሆነ የማስተላለፍ አጋጣሚ አለው። ስለዚህ ያንን ወደ እንግዲህ ቫይረሱ ቅድም እንዳልነው ወደ አፍ አካባቢ በምነካበት ጊዜ ሰውነታችን ደም ስራችን ውስጥ የመግባት የመሰራጨት እድል እንሰጠዋለን። ስለዚህ እሱ ብቻ ሳይሆን የትኛውም ጥሬ ነገር ወይ በደንብ ታጥቦ ንጽህናውን ጠብቆ በውሃና በሳሙና ካልሆነም በደንብ አብስለን የበሰለ ነገር ብንጠቀም ጥሩ ነው። ምክንያቱም ቻይና ላይም የበሽታው ሲነሳ መነሻው ከእንደዚህ አይነት መነሻ ስለሆነ እኛም ሀገር ላይ እንግዲህ አሁን ማህበረሰብ ውስጥ ያለ የበሽታ ስርጭት እንደሌለ ማረጋገጫዎች የሉንም፣ የለምም እያልን እንዳይደለ ግንዛቤ እንውሰድና ጥንቃቄዎቹ ግን በደንብ አብስለን እጆቻችን ታጥበን የምንበላ ቁስም የትሪ ሌሎች ነገሮችንም በደንብ የሚጸዱበት ሁኔታ በደንብ ስትረስ መደረግ አለበት እና ባይሆን ይመረጣል በዚህ ወቅት። መልካም። መስመር ላይ ጠያቂ ያሉን። ሄሎ ሄሎ ሄሎ። ጤና ይስጥልን። ጤና ይስጥልኝ። ህይወት ነኝ ከአዲስ አበባ። እሺ ህይወት፣ ጥያቄ ሀሳቡ? እሺ ጥያቄም እንደ አስተያየትም መስጠት የሚፈልገው ነገሮች አሉ። አንዳንድ ካየኋቸው ነገሮች ለምሳሌ ፕሮግራሞች ላይ በቲቪ ያዩቸው ፕሮግራሞች ላይ የተመለከትኩት ፕሮግራሙን የሚያስተላልፉ ሰዎች ማስኩን አውርደው ታገጫቸው ላይ አድርገው የማቅረብ ነገር አይቻለሁኝ። ይሄ እንዴት ነው? መልሶ አገጭ ላይ አድርጎ ተመልሶ ወደ አፍ ማድረጉ ነገር ጥያቄ ውስጥ አይከትም ወይ? ይሄንን አድርጎ ለህብረተሰቡ ማሳየቱ እንደ ጥሩ ነገር ነው ወይ ሊታይ የሚችለው የሚል ትንሽ ጥያቄ አለኝ። ከእንደገና ደግሞ ያየሁት ከብረቱ ይሄ ብረቱ ቧንቧችን ስንታጠብ ብረቱ ከብረቱ የተሻለ ብረቱን ከመንካት ተብሎ ላስቲክ እንደ መጠምጠም እንደ ጥሩ ነገር እያየሁኝ ነው። እና እኔ ከወሰድኩት ትንሽ ግንዛቤ ብረት ላስቲክ ነገሮች ራሱ ከብረት የተሻለ ረጅም ሰዓት ቫይረሱን የማስቀመጥ ነገር አለ የሚል ነገርም ያለው ምናልባት ትክክል ሊሆን አላወቅኩም። ይሄ እንዴት ነው? እንደ ጥሩ ተሞክሮ ሁሉም ሰው ላስቲኩን እየጠመጠመ መጠቀሙ ጥሩ ነው ወይ? እኔ እንደውም የተሻለ ብዬ ያሰብኩት ምናልባት ስንታጠብ በዛው በሳሙና ብረቱንም
ትንሽ ደቂቃ ጻፏን አጥበናት ከዛም እኛም በዛው ወደም 20 ደቂቃ ያክል ሳጥበን ከዛም በኋላ ተለቃልጠን ብረቱ ላይ ማፈሰል ዘክተ ነው በኮንፊደንስ መሄዱ የተሻለ አይሆንም ወይ አዘርዋይስ ደሞ እንደ ኦፕሽን ሌላ ነገሮችን ወረቀቶችን ሶፍቶችን በጫፉ አሽከርክሮ ዘክቶ መሄዱ የተሻለ ነው አስባለሁ በራሴ ይሄንን እንዴት ታዩታላችሁ በዛት ስለተገነዘብኩት ነው እሺ ህይወት እናመሰግናለን ጥቆማዎትንም ትዝብቶትንም የመፍትሄ ሐሳብ ብለው ያቀረቡትንም ነገር ስላነሱልን እጅግ እናመሰግናለን መልካም የዚህ የማስካ አጠቃቀም ብዙ የሚያስወራ ብዙ ሰዎችን የሚያነጋግር አይነት ነው ቀደም ሲል በሚመከረበት ሁኔታና በሚመከረው መልኩ ብቻ መጠቀም ያስፈልጋል ሲሉን ነበር እንግዲህ በሚመከርበት ቦታ ላይ ያሉ ማህበረሰብ ክፍሎች ማስክን በሚያረጉበት ጊዜ ጥንቃቄዎችን ሲደረግም ጥንቃቄን ተከትሎ አንደኛ ከማረጋችን በፊት እጃችንን በሳሙና በውሃ ቀደም ብለን ማጽዳት አለብን ስናረግም ከፊት ወደ ኋላ እናረግና ጆሮአችን ላይ እናረጋለን ከማውለቃችን በፊት እንግዲህ ወደ ላይ ወደ ታች አርጎ ወደ ላይ መመለስ በራሱ በጣም አደጋ ነው አንዴ ካረግን ካወለቅን ቢወገድ አወጋገዳችንም እጃችን መጀመሪያ መታጠብ በንጹህ ውሃና ሳሙና ወይም ሳኒታይዘር መጠቀም ከኋላ የማስኩን ይዘን ወደፊት እንዲህ በማስወገድ ወዲያሁኑ ወደ ቆሻሻ መጣያና ኮንቴይነር የሚደረግ ቆሻሻ መጣያ ውስጥ ማስወገድ ነው ይሄ በሌለበት አጋጣሚ አንዴ ከፍ አንዴ ዝቅ የሚደረገው ነገር ፊልተር አርጎ አጣርቶ ያቆየው እንዶ ቫይረስ ኮሮና ብቻም አይደለም ሌላም ነገር አጣርቶ እዛ ጋር ይይዛል ከዛ የያዘው ነገር በሙሉ ሰውነታችን ላይ እንደመተሻሸት እድሉን እንሰጣለን እኛ ጋር እንዲቆይና ይሄ አይመከርም አንዴ ከተወለቀ ወልቆ መጣል አለበት ግን ይሄ መልበስ ያለብንም በሚመከር ቦታና ሁኔታ ብቻ መሆን አለበት እንግዲህ ማህበረሰብ ላይ ስርጭት እንዳለ ሲታወቅ ሁሉም ሰው መልበስ አስፈላጊ ሊሆን ይችላል አሁን ላይ ግን ምልክቱ ያለው ሰው ቢለብስ ምልክቱ ያለውን ሰው አብሮ የሚያግዝ ሰው ቢለብስ የሚል ምክር ነው ያለንና በዚህ አጋጣሚ ይሄ ጥንቃቄ መወሰድ አለበት መልካም መስመር ላይ ጠያቂ ካሉ እናስተናግዳለን ሄሎ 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 ተናስተልን ድምጾ በጣም ርቆናል ጨመር አድርገው እስኪ ይከተሉልን ራስዎን አስተዋውቀው ያው ፋት ያቄልልን ማናሉን ተደራስ ማስቆ ነገር እንዴ ምናልባት ቴሌቪዥን አጠገቡ ኖሮ ሳላላ ጠፍቶ ሊሆን ይችላል ምንም የለም እስቲ ቴሌቪዥን ያጥፉና ይከተሉልን እስኪ በደንብ መዳመጥ እንችላለን ያኔ አሁን ተማን አሁን ጥሩ ነው ይከተሉ እስኪ ሐሳብ ነገር ነው ያለኝ ያሉት ቡታጅራ አካባቢ ነው ብራጅል ምንድነው ብለው የታዘብኩት ነገር ነው ብዙ ይባላል የኛ ከተማ አንድ ልጅም ከተማ በየባንክ ቤቱ በየመንገዱ መታጠቢያ ተዘጋጅቷል ብዙ ነገር አለ ሌላው በምን ታርቡ እየዞሩ ግንዛቤ ለማስጠበቅ የሚሞከር ነገር አለ ያ በቂ አይደለም ብዬ ነው ምናልባት ከኛ ይልቅ እናንተ የምትገናኙበት ሲስተም ይኖራል ያሉበት ከተማ እናንተ ታገኙ ይችላላችሁ የሚል ነገር አስቤ ነው ቢያንስ በየወረዳው ብዙ ቀበሌዎች አሉ የጤና ሲስተም እንትን ብለው ሴሌክት አድርገው ከህብረተሰቡ ግንዛቤ የማስጠበቅ ስራ አልተሰራም በሚል እጅጋ ትልቅ ጉድለት አለ ነገ የሀገር ድቀት እስከሚከተል ኢትዮጵያ ሌላ ችግር ውስጥ ገብቶ እስከምናሄድ ዛሬ ሰፊ ይችላል ይቻለ ስላለ ይህን ክፍተት ተጠቅመን ብዙ ነገር ብንሰራ ከተማችን ወይም ወረዳችን ይህን እየሰራ እንዳልሆነ ነው እናንተ ብታገኙብን ጊዜ የማስበው ነገር ነው ሌላው ቀደም ስለ ገበያ የተባለው ገበያ ሳይበዩ አንገት ለአንገት እየተረማመሰ ነው እንግዲህ የሚታየው እነዚህ በጣም የሚከብዱ ነገሮች አሉ ህብረተሰቡ ሁሉም ያውቃል የማያውቅ የለም ስለ ኮሮና ሁሉም ያውቃል እንግዲህ ሰባም ከመቶ አውቋል ግን ትንታኔ ግንዛቤ አወርን የለም ሰው ሞቶ በዛ በሽታ ተጠቅቶ የተለያዩ ድረስ ምንም አመት መቀበል አልቻሉ እና ቢያንስ አይ የምትሉልን ነገር ቢኖር ምንድን ነው የከተማው አስተዳደር እና የወረዳው አመራሮች እንዳው ሲሰሩ ጣሊያን ከንቲባዎች መስሪያ ቤት ስሩ ጥለው አይደል እንዴ እየጎተቱ ህብረተሰቦች በዛ በሳ እንዳይጠቃ ሲጎቱ ምናየው እነሱ ድምጻቸው አይሰማ ወይ አይናቸው አይጠቅ ምንድን ነው ይሄ
እሺ እናመሰግናለን ተሞክሮትንም እንዲሁም ጥቆማውትንም ስላደረሱን እጅግ እናመሰግናለን። አንዳንድ ሐሳቦች በተለይ ከዚህ እርቀትን ከመጠበቅ አንጻር ተግባራዊ ለማድረግ የሚፈትኑ ሁኔታዎች እንዳሉ ተገልጿል። አማራጮችም ቀደም ሲል ሲያስቀምጡልን ነበር። በተለይ በእንደዚህ አይነት ወቅት ሰዎች ሊረበሹ ይችላሉ፣ ሊደነግጡ ይችላሉ፣ ከፍተኛ የሆነ ጭንቀት ውስጥ ሊገቡ ይችላሉ። ያንን ለማስወገድ መነጋገር፣ መወያየት ጥሩ እንደሆነ ይመከራል። ግን እርቀትን ጠብቆ መሆን ደግሞ እንዳለበትም እንደዚሁ አብሮ ይነሳል። ጥሩ የሆኑ ማህበራዊ እሴቶች አሉ። ሰዎች እርስ በርሳችን እንድንረዳዳ የሚጠቅሙን አይነቶች ይኖራሉና እነዚህን እንዴት መተግበር ይቻላል? በተለይ ዘመን ያመጣቸውን ቴክኖሎጂዎች በመጠቀም ንክኪን ለመቀነስ ርቀትን ለመጠበቅ የሚጠቅሙ ብዙ አጋጣሚዎች አሉ። እነሱ እንዴት መተግበር እንችላለን የሚለውን እናያለን። ከዛ በፊት ግን ስልክ እናስተናግድ። ሄሎ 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 ተናስተልን ተናስተልን እሺ እንደምናላችሁ ማናለ እና በቤቱ እናመሰግናችሁ ነበርን። እሺ እኛም እናመሰግናለን። በጣም በጣም ጥሩ ፕሮግራም ነው። እንዴት ናችሁ? ሰላም ናችሁ? መስከነው ማናሉ ስሞን አስናቀ ባንተ ተቆይ። እሺ አስናቀ ይከተል ቆይ። እሺ ንፋስር ከመጣለ ወጥረም ነው ቆይ ንፋስር ከመጣለው ነው እዚህ አሁን ትንሽ የታወቁ ሁኔታ ጋራ ያለውን ነገር ለመጠቆም ነበረ። እሺ ይጠቁሙ። በብዛት የክልል እንደዚህ ገጠር አካባቢ ያሉ ልጆች ናቸው እና መረብ ኳስ ምናምን ይጫወታሉ። ተሰብስቦ ነው በማስ የሚጫወቱት ብቻ አይደለም፣ ተራለች ሰዎች ራሳቸው ዙሪያውን ከቧቸው እነሱን ነው የሚያዩት። በጣም ለአደጋ የተጋለጠ ነው። ብዙ ሰው ብዙ ልጆች ናቸው ያሉት፣ አዛውንቶችም አሉ እነሱን የሚመለከቱ እና እኔ እንኳን ግሌ አንድ በቴ ልነግራቸው አባቸው የሚሰራቸውና አስተያየት ማስታወቂያ አይሰሙም እንዴ ለማለት ሞከርኩ። ትናንትና ሁሉ ጭምር እና የሚሰሙም አይደለም። ለፖሊስ ነው ይሄ አካባቢ ፖሊስ ተጠቁሞ እንዲበትኗቸው ቢደረግ ጥሩ ነው እንጂ እንዲህ በአስተያየት ደረጃ ወይም ደግሞ እነሱ ይህን ፕሮግራም ተከታትሎ ይህን ተግባር ያውዳሉ ማለት ይከብዳል። እሺ እሺ፣ ጥረቶን ጠቆም የበለጠ ሮኖ አመሰግናለሁ። ንግድ እሺ እናመሰግናለን። ጥረቱን እናደንቃለን። የየግል ኃላፊነት አለብን። እንደ ጋራም ብዙ ኃላፊነቶች አሉብን። እኔ ራሴን መጠበቅ መጠንቀቅ እንዳለብኝ ሁሉ ሌሎች እንዲጠነቀቁ ማሳሰብ ማስገንዘብ ያየሁትን አለማለፍ ትክክል ያልሆነ ተግባር አለማለፍም ይጠበቃል። ከሳቸው ጥሩ ተሞክሮ ነው ብዬ አስባለሁ። ይሄ ሰብሰብ ብሎ መጫወት ያው ብዙ ቦታዎች ላይ እንዳለ የተለያዩ ደዋዮቻችን ገልጸውልናል በተደጋጋሚ። ስለዚህ እዛ ላይ ጠንከር ያለ መልእክት ማስተላለፍ የሚያስፈልግ ይመስለኛል። አዎ እንግዲህ አንዳንድ ጊዜ መረጃው ሲተላለፍ በደንብ አስተውሎ ማሰብ ያስፈልጋል። ወጣቶች ብዙ አይጎዱም ማለት አይታመሙም ወይ ወደ ሞት አይመራም ማለት አይደለም። ቁጥሩ ይለያያል። ተጓዳኝ በሽታ ያለባቸው እድሜ ከፍ ያሉ አዛውንቶች ጋር ጉዳቱ ከፍ ይላል የሚል ቁጥሩ ከፍ ይላል ማለት እንጂ ግለሰቡ ጋር በሽታው ከመጣ የመጉዳት እድሉ እኩል እንደሆነ ከዛም ባሻገር ደግሞ በሽታውን ለሌላ ሰው እንደምናቀብል እንደምናስተላልፍ አውቀን ምክር መሰማት አለበት፣ ጥንቃቄ መደረግ አለበት። የተለያዩ እንግዲህ አሁን ዘመን አመጣሽ ብዙ ጌም አብሮነት መጫወት የምንችላቸው አጋጣሚዎች አሉ። ንክኪ በማይበዛበት ወይ አንድ ሁለት ሆነን ርቀታችን ጠብቀን መጫወት አስፈላጊ ሊሆን ይችላል። ከዛ ውጭ ግን በሆኑት መሰብሰብ አንደኛ ማህበረሰቡ ልክ አሁን ጥቆማ እንደሰጡ እንግዲህ ትላልቅ ሰዎች ስለሚከበሩ በየአካባቢው ተዉ ልጆች ይህን አቁሙ ማለት ተገቢ እርምጃ ነው። እንግዲህ የህግ አካላትም አልፎ ከመጣ የህግ አካላትም ማህበረሰብም እዛው አካባቢ ያሉ በሙሉ መገሰጽ አለባቸው። ምክንያቱም አንድ ሰው ታመመ ማለት እድሉን እኔ የመታመም እድልን ይጨምራል፣ የኔን ተጋላጭነት ይጨምራል። የእሱ ጤንነት ሲጠበቅ ነው የእኔ ጤንነት የሚጠበቀው የሚለውን ማህበረሰቡ መረዳት አለበት። አሁን ሌላውን አይተን ቸል ብለን የምናልፈው አይደለም። ሌላው ሲታመም እኔ ጋር የመተላለፍ እድሉን ስለሚጨምር እና አደጋው የከፋ ሆኖ መምጣቱ ስለማይቀር ያገባኛል የሚል ማንነት ሊሰማን ይገባል። መልካም። አሁንም መስመር ላይ ጠያቂ አሉን። ሄሎ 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 ጤና ይስጥልን። ጤና ይስጥልኝ።
መጥተዋውቅ እንችላለን? ስሙ ሊነግሩ ይችላል። እሺ፣ ጌታ በላይነሽ አበራ ከዚሁ ከአዲስ አበባ ነው። እሺ፣ በላይነሽ ይቀጥሉ ጥያቄ ሀሳቡ። እሺ፣ እኔ ጥቆማ ነው፣ እስካሁን ያልተነሳ ነገር ነው። በመጠጥ ቤቶች ላይ ያለ ነገር መጠጥ ቤት ተዘጋ ይባላል፣ ግን ልጆች እየሰከሩ በቃ ከመጠን በላይ የሆኑ ከአምስት ሰዓት እስከ አራት ሰዓት የሚገቡበት ነገር ይታያል። ብዙዎቹም ደግሞ በበሽታ የተጠቁ በሌላ በሽታ የተጠቁ ወጣቶች ልጆች ናቸው ስንመለከት እና ያ መጠጥ ቤት ከተዘጋ እነዚህ ልጆች እስከ አምስት ሰዓት እስከ አራት ሰዓት እንዴት ሊቆዩ ይችላል? እና ይሄ ነገር ፖሊሶች ወይ ከመጠጥ ቤቱ ጋር ንግግር እያደረጉ ምናልባት የሰውን ሕይወት በገንዘብ እየሸጡ ነው ወይ? ምንድን ነው ይሄ ነገር? እንዴትስ ነው ሊቆም የሚችለው? ያስ የጠጣ ሰው ከምንም ነገር ሊጠነቀቅ አይችልም። ምክንያቱም የጠጣ ሰው ራሱን የማያውቅም እንኳን ለሰው ሊያስብና፣ ያስ ቤተሰብ እንደዛ ሆኖ በሚገባበት ጊዜ እንዴት ነው የሚጠነቀቀው? እንዴት ነው ከዛ ልጅ ጋር ወይም ከዛ ሰው ጋር ሳይገናኝ ወይም በበሽታውም ሳይለከፍ የሚቀረው እንዴት ነው? ምክንያቱም የጠጣ ሰው መቼም ለሁሉም ነገር ጥንቃቄ የለውም። ጠጥቷል፣ ለራሱም ራሱንም አያውቀው። ስለዚህ ቤት በሚገባ ጊዜ ቤተሰብ ምንድን ነው የሚያደርገው? ያለውስ ምርጫ ምንድን ነው? እኔን ለመጠየቅ ነው። ይቅርታ። እናመሰግናለን በላይነሽ። ጥቆማዎትንም ጥያቄዎትም ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። እሺ፣ መልካም። የእሳቸውን እንመልከት። ይሄ ከመጠጥ ቤቶች መዘጋት ጋር ተያይዞ በተጓዳኝነት መታየት እና ትኩረት ሊሰጠው የሚገባው ጉዳይ ያለ ይመስለኛል። እሳቸውም እንደዛ ነው ያሉ። ጥሩ፣ በጣም የሚገርም እይታ ነው ያዩት። እና አንደኛ መጠጡን ከሚጠጣው ግለሰብ አንጻር እንያው። መጠጥ አብዛኛው ጊዜ የሚጠጡ ሰዎች የጉበት በሽታ ያሟቸዋል፣ የበሽታ መቋቋም አቅማቸው ዝቅ ያለ ነው። ስለዚህ ተጓዳኝ በሽታ ከምንላቸው ተጠቂዎች ናቸው እና በሽታው ከመጣ ከሌላው ሰው ጋር እኩል የመቋቋም እድል አይኖራቸውም እና ጥንቃቄ ማድረግ አለባቸው። ከዛም ባሻገር ወቅታዊም ቢሆን አንድ ሰው መጠጥ እንግዲህ የማስተዋል ክፍላችንን ስለሚጎዳው ማድረግ ያለብንን ጥንቃቄ እንድናደርግ አይረዳም። ስለዚህ ወይ ሞት ነው ወይ መጠጥ ነው መምረጥ። ሌላው ማህበረሰቡ መጠጥ ቤቶችና እንግዲህ ቅድም ብለናል የሚመለከተው አካል እንደ አላስፈላጊ ወይ መሰረታዊ የሆኑ ያልሆኑ መሰብሰቢያ ቦታዎችና ገበያ ቦታዎችን እርምጃ ቢወሰድ እንግዲህ መንግስት እንደ መንግስት ያወጣው ነገር አለ። የህግ አካላትም ህግን ለማስከበር በሚያደርጉት ጥረት ላይ ማህበረሰቡም ተሳትፎ የገዘፈ መሆን አለበት። ምክንያቱም መተባበር አለብን። ለእነሱም ተጨማሪ ስራ ነው ይሄ። እንግዲህ ወንጀልን የመከላከል ህግን የማስከበር ተጓዳኝ ሌሎቹ ቀን በቀን ያሉ ስራዎች እንደነበሩ ሆኖ ነው በተጓዳኝ ነው የሚሰሩት። ስለዚህ አይተው ያልፋሉ ብዬ አላስብም። ነገር ግን ለህግ አካል ብቻ ምንተው ሳይሆን ጉዳዩ የኔ ነው፣ እኔን ያገባኛል፣ ያንተ መጠጣት ያንተ ጥንቃቄ ያለማድረግ ለእኔም በሽታ ነው የሚል ባለቤትነት ሊሰማን ይገባል። አካባቢው ሰውም በዚህ መተባበር የለበትም። መጠጥ ቤቶቹ ጋር ዛው በዛ ብሎ ያለበት ጋር መተባበር የለበትም። የህግ አካል ጠቁሞ ወደዛ ወደ ቁጥጥር እንዲመጣ ማድረግ ተገቢ ነገር ነው እና በዚህ በደንብ ማስተዋል አለብን። መልካም። ማህበራዊ ህይወታችን ውስጥ በቅርብ ርቀት ነገሮችን የመከወን ልምዱን ስናዳብር መጥተናል። አሁን ይሄ በሽታ ሲመጣ ደግሞ በድንገት ይህንን አይነት አኗኗር መቀየር የግድ የሚሆንበት ነገር ተፈጥሯል። እድሮች ይኖራሉ፣ ቁብ ይኖራል፣ ተስካር ድግስ የመሳሰሉት ነገሮች ሊያጋጥሙ ይችላሉ። መቼ እንደሚፈጠሩ በምን ሁኔታ እንደሚሆን በእርግጠኝነት የማይታወቁም ነገሮች ሊኖሩ ይችላሉ እና በእንደዚህ አይነት አጋጣሚ ሙሉ ለሙሉ ሰዎች አለመሰብሰብ ነው ያለባቸው ወይስ ምን ማድረግ ይችላሉ የሚለውን እንመልከተው እስኪ። በህግ ያገዱ የከለከሉ እንዳሉ ይታወቃል። ከህግም ውጪ የሞራል የህብረተሰብ ሞራል ደግሞ የበለጠ ነው ብዬ አምናለሁ። ከዛ አንጻር ምን ማድረግ ይቻላል የሚለው ጥሩ። እንግዲህ አሁን እነዚህ ማህበራዊ ግንኙነቶች ግድ የሚሉ አጋጣሚዎች ናቸው። ለቅሶ መቼም የቅርብ የሆነ ቤተሰብ አይቀርም ስጋም ስለሆነ፣ ነገር ግን ርቀቱ ተጠብቆ ነው መሆን ያለበት። ቁጥሩንም ሰዎችን ረጅም ጊዜ እዛ ቦታ እንዳያሳልፉ ማድረግ አንደኛው ነው። ደረስ ብሎ ቶሎ መውጣት፣ ርቀታችንን ጠብቀን መቀመጥ፣ ቶሎ ወደ መበተን አንደኛው ነው ግድ በሚሉበት ጊዜ። ያም ጊዜ ላይ እንደው አንድ ጊዜ ላይ ከ50 በላይ ሰዎች ባይሰበሰቡ፣ ምክንያቱም ርቀትን ለመጠበቅም አይመችም። አንዳንድ ሜትር ለመራራቅ ስለማይመች የግድ
አላስፈላጊ የሆኑ መቀራረቦችን ያመጣልና ለቅሶ ቤት አካባቢም የሚያስተባብሩ ሰዎች አሉ። ስለዚህ እነዛ መልካም ስራቸውን ቢቀጥሉና ሰዎች እንዳይበዙ ርቀታቸውን እንዲጠብቁ ቢደረግ፣ ሌላው ግድ የማይሆኑ አጋጣሚዎች አሁን እቁብ ምናልባት እቁብ ሰብሳቢው ቀንን በሚወሰንበት ጊዜ ለምሳሌ ይሁድ ወይ አርብ ከሆነ ቀኑን እንደነበረ ሆኖ ግን ሰዓት በተለያየ ሰዓት ሰዎች እንዲመጡ የማድረግ ዘዴዎችን አንዴም የመጣ እንደሆነ ርቀቱን እንዲጠብቅ ማድረግ፣ ሌሎችን ጥንቃቄዎች በዛ ልክ መሰብሰቢያ ግድ ከሆነ እንግዲህ አሁን ጤና ባለሙያም ስልጠና እንሰጣለን። ተሰብስበንም መወያየት አንዳንድ ጉዳይ ላይ ብዙ ጊዜ በቪዲዮ እንሰበሰባለን፣ ግን ግድ የምልባቸው አጋጣሚዎች ላይ ርቀታችን ጠብቀን ከወደ ጎንም ወደፊት ለፊትም ያለን ርቀታችን ጠብቀን ውስን ሰው ቀንሰን ነው የምንሰበሰበው ግድ በሚልበትም ጊዜ። ስለዚህ ግድ መሆን አለበት ይሄ። መልካም። ሌላ ተሳታፊ መስመር ላይ ያሉን። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልን። ከወንጂ ነው የምደውለው። እሺ፣ ከወንጂ። እሺ፣ ጥያቄ። ቫይረሱ ሰውነታችን ከገባ በኋላ ከስንት ጊዜ በኋላ ነው ምልክት የሚያሳየው? ሁለተኛው ጥያቄ ደግሞ እጃችንን ስንታጠብ መሬት ላይ ነው የምናፈሰው ውሃውን እና ያ ህጻናቶች በሚነኩበት ሰዓት ችግር ሊፈጥር ስለሚችል አስተያየት በእንትን ቢደረግበት ጥሩ ነው። አስተያየት በትምህርት ቢሰጥበት ጥሩ ነው። መልካም፣ እናመሰግናለን። ጥያቄውም አስተያየቶም ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። መልካም፣ ጥያቄያቸውን የእሳቸውን እናስተናግድ እስኪ። ጥሩ። እንግዲህ ስንታጠብ በተለይ የተባለው ጋር ቢቻል መታጠቢያ ቧንቧዎች አካባቢ የድሬኔጅ ቢኖር የማፋሰሻ ቱቦ ነገር በሱ ቢሆን እሱ ባለበት ብናደርገው በየቦታው የሚደረጉ እንትኖች የመታጠቢያ ቦታዎች ፍሳሹ ማስወገጃ መስመሮቹ በትክክል የተዘረጉ ካልሆኑ ተጋላጭነትን ከፍ ያደርጋል። ህጻናት አጋጣሚም ወድቀንም በተለያየ አጋጣሚ ልነካ እንችላለን። ስለዚህ ቢሆን የሚመከረው ፍሳሾቹ የሚወገዱበት ቧንቧው በስርዓቱ መኖር አለበት። ከዛ የትኛውም ነገር ጋር እኛ በነካን ጊዜ ላይ መታጠብ የሚለው ነገር ወሳኝ ነገር ነው። ምናልባት ህጻናት ጋር እንግዲህ አስቸጋሪ ሁኔታ ነው ይሄ። ስለዚህ ህጻናት ያሉበት አካባቢ ላይ የተለየ ጥንቃቄ መደረግ አለበት። ህጻናትንም ቅድም እንዳልነው እጆቻቸውን በደንብ አዘውትሮ መታጠብ፣ ፊቶቻቸውን እንግዲህ አለመንካት አዘውትሮ ይህን ማሰብ ይኖርባቸዋል እና ጥሩ መልእክት ነው። መልካም። ይሄ አካላዊ የሆነ ርቀቶችን ለመጠበቅ ቀደም ሲል የነገሩ ማህበራዊ የሆኑት ክንዋኔዎቻችን ሲሆኑ የግድ በሚሆኑባቸው አጋጣሚዎች ርቀትን ጠብቆ መስተናገድም ጥሩ እንደሆነ ተነስቷል። አንዳንድ አገልግሎት ሰጪ ተቋማት ገመድ እስከ መወጠር የደረሱ አሉ። መሬቱ ላይ ወለል ላይ መስመር ማድረግ በቃ አንተ እዚህ ጋ ነው፣ ሌላኛው ቀጣዩ እዛ ጋ ነው የሚሰለፈው አይነት ነገር ያደርገዋል። ተራ ቁጥርም ጽፎ የሚያስቀምጡም አሉ። ወንበሮች አሉበት ሲሆን አንድ ሰው እዚህ ይቀመጣል፣ ሌላኛው እዚህ። ይሄ ርቀትን ለማስጠበቅ የሚደረጉ ጥረቶች ናቸው። እነዚህን ማክበርና መተግበር ያው የተገልጋዩ ግዴታ ነው ብዬ አምናለሁ። ሰው እንዲራራቅ የሚፈለገው ሰውን ስለሚጠላው አይደለም የሚል ነገር ደግሞ ይነሳል። አንዳንድ ጊዜ ስለምጠላ አይደለም ምርቅ በልቤ እወድሃለሁ፣ በልቤ አፈቅርሃለሁ፣ በልቤ አስብልሃለሁ፣ ለአንተም ለእኔም ስለማስብ ነው የምንደራራቀው የሚል መልእክት የሚያስተላልፉ ሰዎች እንሰማለን፣ እናያለን። መስመር ላይ ሌላ ተሳታፊ ያሉን አስተናግደን እንመለስ። ሄሎ ሄሎ ሄሎ፣ ጤና ይስጥልን። ማን እንበል? ኤርሚያስ። እሺ ኤርሚያስ፣ ጥያቄ፣ ትዝብት፣ ሀሳብ ካለ መቀጠል ይችላሉ። እሺ፣ እኔ ያለኝ ጥያቄ ማለት ትራቨል ሂስትሪ ነበረኝ አጋጣሚ እና ቀራንቲን ታይም እንትን ከማለት በፊት ነበረ የገባ ነው ማለት ነው። እና አሁን እሱ ነገር እንዴት ይታያል? ማለት ያው ነገሩ የሚተላለፍን ነገር ስለሆነ ከራስም ከቤተሰብም ከጓደኛም አንጻር አንዳንዴ ወደ ውጭም የምትወጣ ከሆነ የሚያስቸግር ነገሮች አለ ይባል የመጣህበትን ቦታ ስለሚያዩ ሰዎች ምንድነው? ያው አንደኛ በሽታውን ቴንሽን መሰለኝ እንደዚህ አይነት ነገር አለ። እኛ ላይ የተጠነን ፈጠር ለመመርመር የሚቻልበት መንገድ አለ በእናንተ በኩል ነው? ኦልሬዲ ከጋራንቲን በፊት ነው እዛ ቼክ ተደርገን የገባ ነው። ስቲል ግን በራሴ ራሱ ማለት ምንም አይነት ምልክቶች አላየሁም። ከሁለት እስከ ስርዓት ነው የሚባሉት ምልክቶች እንዳለ ሆኖ እነሱን ነገሮች ያየሁበት ነገር የለም። ግን በአጋጣሚ ወደ ከጓደኞች ጋር ስቀላቀል
የማይሆን ፊት ስለያየሁኝ አጋጣሚ እጅ ቼክ አደረግኩና ያው ትኩሳት ሲቨር ምናምን ነገር ካለ የሚባለውን አደርግ ኦልሬዲ ከኖርማል በታች ያለ አለ 36 ምናምን አካባቢ ያለው እንደዛ አካባቢ ነበር እና እስኪ ይሄ ነገር በእናንተ በኩል እንዴት ይታያል ነው። ኢቨን አንዳንድ ጊዜ ሚዲያ ላይ ራሱ ትንሽ አሁን የምናስተምርበት መንገድ አሁን እኛ ከዛ የምንመጣት የመጣን ሰዎች ለነዛ በምን አይነት መንገድ ነው ትምህርት የሚሰጣቸው ነው። ኦልሬዲ አሁን እኛ በቴንሽን ራሱ ብናልቅ ተረድተኛል ገብቶኛል። እንደዛ አይነት ነገር አለ ግን አስቸጋሪ ሁኔታ ላይ ያለ ነበር ችግር አለ በእናንተ በኩል እና ሕክምና ራሱ ማድረግ የምንችል ከሆነ በፈቃደኝነት እንደሱ አይነት ነገሮች ካለ በእናንተ በኩል። እሺ፣ እናመሰግናለን ኤርሚያስ ተሞክሮውን ጥያቄውን ስጋቱን ስላካፈሉን ምላሽ ሰጥበታል ይከታተሉን። መልካም የሳቸውን እንመልከተው እስኪ ጥሩ ሀሳብ ያነሱ ይመስለኛል። አዎ እንግዲህ የፕስቲ ጥያቄውን ድጋሚ አስታውሰኝና የጉዞ ታሪክ ነበራቸው የግዴታ ለይቶ ማቆያ ውስጥ መግባት ከመፈቀዱ በፊት ስለነበረ የገቡት ይሄንን የሚያውቁ ሰዎች ጋር ያላቸው ግንኙነት በጣም በጥርጣሬ እና በስጋት የተሞላ አይነት ሆኗል። ተመርምረን ራሳችን ማወቅ የምንችልበት ሁኔታ አለ ወይ የሚል አንዱ ነገር ነው። እስካሁን ባለው ጊዜ በቆዩባቸው ጊዜያት ውስጥ ምንም አይነት ችግር እንደሌለ ምርመራም አድርገው የትኩሳትም የመሳሰለው ብዙ ችግር እንደሌለ ተረድተዋል። ይሄ እንዴት መስተካከል ይችላል ማህበረሰብ ጋር ያለው ሁኔታ የሚለው ጥሩ እንግዲህ አሁን ለይቶ ማቆያ ጋር ከውጭ ሀገር ለሚመጡ እንደዛ የተዘጋጀው አንደኛ በሽታው ተጋላጭ በሽታው ያለበት ሀገር እንግዲህ አሁን ላይ ዓለም አቀፋዊ ሆኗል። እስካሁን ድረስ የኛ ማህበረሰብ ላይ የተገኘ ነገር ካለመኖር ተያይዞ ለይቶ ማቆያ ጋር መቆየቱ ጥሩ ነገር ነው። ለቤተሰብም ለአካባቢውም ለራሳችንም አደጋ ስለሆነ ምክንያቱም ለይቶ ማቆያ ጋር የሚቆየው ሰው ክትትልም ስለሚደረግ በጤና ጥሩ ነገሩ እዛ መቆየት ነው። እዛም በምንቆይበት ጊዜ ሌላ ማህበረሰብ ጋር ምንም አይነት ግንኙነት ባይኖር እንደዛ ስልፍ የግለሰብ አካል ለአካል ያለው ርቀት ብንጠብቅና የሚመከሩ ምክሮች እንደነበሩ ሆኖ መኖር አለብን በምንቆይበት ጊዜ እና ይሄ አንደኛ ለሌላው በመጠንቀቅ ነው። ሌላውን ፍቅር የምናሳይበት ሌላው በሽታው ካለብንም እንዳይተላለፍ የምናደርግ ጥረት ስለሆነ አገራዊም ሞራላዊ የሆነ ግዴታ አለብን እና ለግለሰቡ መጠነኛ የሆነ አለመመቸት ሊሆን ይችላል። ምናልባት ቀን ከቀን የሚያደርገውን ክንዋኔ መራቁ ከራሱ ቤተሰብ መራቁ የሚያመጣውን አይነት ተጽዕኖ እንረዳለን። ነገር ግን ጥቅሙ ለቤተሰብ እንደሆነ ጥቅሙ ማህበረሰባዊ ስለሆነ ጥቅሙ አገራዊ ስለሆነ እና ያ ሰው ክትትል ውስጥ መቆየቱ ተገቢና የሚመከር እንደሆነ ለሀገር ለህዝብ ስል ዋጋ እየከፈለ እንደሆነ መረዳቱን ከዛም ደግሞ በቅርብ የሚያገለግሉ ጤና ባለሙያዎች በየሆቴሉ የሚሄዱ አሉ። እንደ አሳሳቢ ጉዳዮች ካሉ እንዲህ አይነት ጭንቀቶችም ካሉ ምክር የሚሰጡ ባለሙያዎች አሉ። ከነዛ ምክር ማግኘትም እንደ መጨናነቅም እንዳይኖር ሌላ ቤተሰቦቻችን በስልክ ማግኘት በዘም ያለ ጊዜ ማጋራት ሀሳባችን በተወሰነ መልክ ጭንቀትን ስለሚቀንስ ያለን ነገር በዛ ልክ ብናደርግና ምርመራ እንግዲህ ምልክቱ ካልታየ ምርመራ ለሁሉም አይደረግም። አንደኛ ምርመራ ውጤቱም ምልክት ያሳየው ሰው ጋር የተሻለ ውጤት የማሳየት አጋጣሚ ስላለው ምልክቱ ያለው ሰው ውጤቱ ጥሩ ውጤት የማሳየት አጋጣሚ አለው። ከዛ ውጪ በሆነበት ውጤቱ ጥሩ ስለማይሆንም ጭምር ነውና ምልክት ሲኖር ብቻ ምርመራው የሚደረግ ካልሆነ ግን 14 ቀን 15 ቀን ድረስ ማቆያ መቆየቱ ጥሩ ነገር እንደሆነ ይመከራል። መልካም። አንድ በፌስቡክ የመጣ ጥያቄያችን ማስክን አጥቦ መጠቀም ይቻላል ወይ የሚል ጥያቄ መጥቶልናል። ባጭሩ እንመከትና ሌሎች ምላሽ ያላገኙ የተወሰኑ ጥያቄዎችን እንመለከታለን። ሰዓታችን በጣም ስለሄደ ይችን ባጭሩ እንመልከታት። ጥሩ እንግዲህ ማስክን አጥቦ መጠቀም የሚመከር አይደለም። አንዴ ካወለቅን ማውለቅና መጣል ማስወገድ፣ ሰዎች ልጆች የማያገኙበት ቦታ ማስወገድ ነው የሚኖርብን። ድጋሚ መጠቀም የሚመከር አይደለም። ምናልባት ጤና ተቋማት አካባቢ መሳሪያዎች ይኖራሉ ለዚህ የሚሆኑ። ከዛ ካልሆነ በቀር አካባቢ ላይ አጥበን በምናጥብበት ጊዜ አንደኛው የጨርቆቹ ስታንዳርዱን የመጠበቅ ሁኔታ አይኖርም። ያለማስተላለፍ አቅማቸው የመፈተግ አጋጣሚው ዘርዘር እንዲል ስለሚያደርግ
ስለሚያደርግ ብናኞቹም የመትነን አጋጣሚን ስለሚሰጥ የሚመከር ነገር አይደለም። መልካም። እንደማጠቃለያ ሐሳብ በተለይ ርቀትን ከመጠበቅ ማህበራዊ ግንኙነት ሳይቋረጥ ግን ርቀትን መጠበቅ የሚቻልበት ሁኔታም ቀደም ሲል ስለተነሳ እሱ ላይ የማጠቃለያ ሐሳብ እናንሳና ይህን ዝግጅት እንቋጭ። ጥሩ። እንግዲህ ማህበረሰቡ አሁን የመጣብን ነገር ለዓለም ሁሉ ነው፣ ለእኛ ብቻ ለኢትዮጵያውያን የመጣ ነገር አይደለም። በዚህ ጊዜያዊ የሆነ ጥንቃቄ በምናደርግበት ጊዜ ለሌላው ፍቅር የምናሳይበት፣ ለሌላው ጥንቃቄ የምናሳይበት፣ ባለመቀራረብ ርቀታችን ጠብቀን በመኖር ምልክቱ ሲኖር ቶሎ ወደ ሕክምና ቦታ በመሄድ ሕክምና አገልግሎትን ማግኘት፣ ሌሎችንም ተጓዳኝ ጥንቃቄዎችን እጅ መታጠብ፣ ሌሎችንም በማድረግ ለሌላው እንድንጠነቀቅ ለራሳችንም ቢሆን ይሄ ስለሚመከር ቶሎ ቶሎ መታጠብ፣ ሌሎችን ጥንቃቄዎችን ማድረግ ግዴታ ነው። ይሄ ወቅታዊ ነው፣ ያልፋል። ተመልሰን ወደ ቀድሞ ኑሯችን መመለሳችን አይቀርም። ስለዚህ ወቅታዊ ይህን የመጣውን አደጋ በጋራ ሁሉም ማህበረሰብ በመረባረብ እና በመታዘዝ ብንወጣው የሚል መልእክት አለኝ። አመሰግናለሁ። እኔም አመሰግናለሁ። ዶክተር ወልደሰንበት ዋጋ ነው በቅዱስ ጳውሎስ ሆስፒታል የድንገተኛና ጽኑ ህሙማን ረዳት ፕሮፌሰር፣ እዚህ ስቱዲዮችን በመገኘት አካላዊ መራራቅን በተመለከተ በተለይ የኮቪድ-19 በሽታን ለመከላከል ስለሚኖረው ጠቀሜታ እጅግ ጠቃሚ የሆኑ ነጥቦች ተነስተዋል። ከእናንተ ከተመልካቾች ከአድማጮችና ከተሳታፊዎቻችንም በርከት ያሉ ሀሳቦች፣ ጥቆማዎችና ተሞክሮች ሲቀርቡ ነበር። ይሄ ፕሮግራም በተመሳሳይ ሁኔታ ነገ ከጠዋቱ 3 ሰዓት እስከ 5 ሰዓት የሚቀጥል ይሆናል። ለነበረን ቆይታ እጅግ እናመሰግናለን። በነገው ዕለት በሌላ ዝግጅት እንገናኝ። ሰላም ቆዩን። እስከዛው አመሰግናለሁ ዶክተር።